እና እዛኑ እጃት እጃት ተመሰረተና ከዛ ተመለስን አዲስ አበባ ሌሎች ለምናቋቸው ሰዎች ነገር ተሰባሰብን ድርጅት ሆኖ ተመሰረተ። ነባሮ የመጡት የዛን ጊዜ ነው። ብዙ ሮሞች ማውቃቸው ጓደኞች የሚያሆኑ ሌሎችም ሆኑ እኔ ቸርማን ሆኜ ተስፋዬ ቢሶ ዋና ጻፊ ሆኖ ተመሰረተ። እንደዚህ ነው እጃት የተመሰረተው። ይጫት ምን ገደባሉ እንዴ? የዚህ ወይ የዛ ብሔረሰብ የሚባል ነገር ነበረው? የለውም። ጭቁኖች ነው። የኢትዮጵያ ጭቁኖች አብዮታዊ ትግል ነው። እና ያ ደግሞ ፈቁት ከራሴ ጋር ነው። ይሄ አሰፋ ከደቡብ ነው እና ለደቡብ ነው የሚያስበው እና አማራ ይጠላል የሚለው ነገር part of the Ethiopian culture እና grown up ነው ደቡብ ኮን ከተጠረጠራል እና ደፊት ነው እና ጥያቄ ምልክት ነው ያለ ሙሉ ኢትዮጵያዊነት እና ወይ አሰፋና ለማወቅ ነው። እኔ አደያ እኔ እንደዛም አይደለም ብቻ ገሞ ከወንክ ሌላ ሰው ልጠላ አይችልም። ጎሜ ነው ሰው መጥላት ጎመይ ነው። ኃጢአት አይደለም፣ ትራንስግሬሽን ነው። ልታደርገው አትችልም። ያ ካልቸር ነው፣ የዛ ውጤት ነኝ። ከዛ ከትምህርት በፍልስፍና በምን ያዳበርኩት ሊኖር ይችላል። ግን ሰው በብሔረሰብ በቀፍረኝ ነው ልጠላ አልችልም። ልለያይ በሀሳብ ይችላለሁ። ይሄንን ኢምፕላይድ የሆነ ነው። አንድ ነገር ሳልነግር የመጀመሪያ ለጋዜጣ የጻፍኩት የታተመ የወጣው ስለ ጎጃም ነው የጻፍኩት። ስለ ባህር ዳር ያለው ነው የጻፍኩት። ባህር ዳር አዲስ ከተማ ሆኖ ፋብሪካ ተቋቋመ፣ ጥይት ፋብሪካ ተቋቋመ፣ ፖሊቴክኒክ ዩኒቨርሲቲ ተቋቋመ፣ የጢስ አባይ መብራት ኃይሉ ተቋቋመ። እዛ ጊዜ ነው እና ከአዲስ አበባ ከአስመራ ሀብታሞች ይመጣሉ። ከተማው አዲስ ከተማ ነው እና መሬቱ የድሮ የነበረችው እቺ ደካማዋ ባህር ዳር እየጠፋች ነው። ጎጃሜው እየተነቀለ ነው። ጎጃሜው ተነቀለ ከመሬቱ ከርስቱ ባለስልጣኖች ነቀሉት ብዬ ነው የጻፍኩት። ለአዲስ ዘመንና ለፖሊስ እርምጃው ነው የላኩት። በንጉሱ ጊዜ ነው? ባህር ዳር ያለው በስልሳ በሀምሳ ኦኬ። በንጉሱ ጊዜ ማለት ነው? በንጉሱ ጊዜ ድሮ ግን ታተመ። ገና 20 ዓመት 28 ነኝ፣ 23 24 ዓመት ግን ታተመ። አዲስ ዘመን ላይ? አዲስ ዘመን ላይ አልታተመም፣ ፖሊስና እርምጃው ላይ ታተመ። ያው የመንግስት ነው ዞሮ ዞሮ። አዎ ታተመና መጣ። እኔ አላየ ረስቻለሁ እኮ በላኩት በወሩ ይሆናል በስድስት ወሩ ሁነውስ መጣ እና እዛ ጋ ተነበበ። አሰፋ የጻፈው ተባለ ምናምን ሰው አውርቷል። ጋዜጣውን እንደማገኘው አነበብኩ። በሶስተኛው ቀን አውራጃ ገዢ ጠሩኝ። አቶ ኪዳነ ማርያም ማን ነው የሚባሉት? ጉራጌ ናቸው። የዳግሬት ማዘጋጃ ቤት አስተዳዳሪና ማዘጋጃ ቤት ሹም የነበሩ ናቸው። ቀጥ ያሉ ሰውዬ አይነት። በኋላ አዲስ አበባ ምክንያት የለህም ማወቅ እንጂ የካቶሊክ ቸርች ሰክረተሪ ሆነዋል መሰለኝ። ጠሩ ቢሮቸው እና አንተን አሰፋ አሁን እኔ እንደዚህ ብለህ ጽፋል። አዎ መሬት ጠይቀ ነበር ከተማ ቦታ ያለም አልጠየቅኩ። ለምን አልጠየቅክም? ምን ያደርግልኛል? ምን ያደርግልኛል? ምን ቤት አልሰራ እና ደግሞ ይሄዳለሁ እዚህ አልኖርም። ምን ያደርግልኛል? እና አትሸጠው መሬት ከተማ ቦታ ወስጄ ለመሸጥ እኔ አልታየኝም አለ። ታዲያ ይህንን ሀብት ያላቸው ሲሰጣቸው ድሃው ተነቀለ ብለህ የምትለው ምንድን ነው አሉ። እንደሱ ከሆነ የሆነው ላሳየሁት ወስጄ እኔ እኮ እዛ ጋ ነው የምኖረው እና ያለው ከተማውና ቤቶቹ ይፈርሳሉ፣ አዲስ ቤት ይሰራል፣ አዲስ ሰዎች ናቸው። ድሃ ጠለ ነጋዴ ምናምኑ የሚሄድበት የሌለው አረቄ ነጋዴ እንደዛ ከሆነ ነው የጻፍኩት አሉ።
በሉታሉ ቢከተል ነገር ይኖራል ይየነበረ አላሰብኩም ብቻ እንዳጋጣሚ ተቀየርኩ ከዛ ተመጣውና ይሄ በእንትኑ ነው ያመጣሁት ይሄ የተለየ ብሔረሰብ ባልከው እዴ እንትኔ ውስጥ የለም ዲኖር ምናልባት ይጫት የሚባለው ነው ይጫት ሲባል የደቡብና የኦሮሞ ልጆች ተሰባስባችሁ አዎ እሱ ወደሱ መጣለሁ ወደሱ መጣለሁ እንትና አንስቷል መሰለኝ ፍቅረ ስላሴ መጻፉ ላይ አንስቷል ባሮ ያደረገው እኔ ያደረኩት ምንድነው ሊቀመንበር እኔ ፋውንደሩ እኔ ነኝና ዋና ጸሐፊ ነኝና አሰፋ አለበት ብላችሁ በፍጹም እንዳታወሩ የል አሰፋ እዚህ ድርጅት ውስጥ የኔ መኖር ብቻ ኦፊሻሊ ከደርግ ጋር ከሌላ ከኢማዴድ የሚባል ከሚመሰረተው ጋር ከዛ ይገባል እሱን ውሳኔ አድርገናል እኔ እንዳትነግሩ እኔ እንዳለው ለማንም እንዳይነገር ለምን እንደዛ አልኩኝ በሌላ ቆይ እንድል ካገኘን እንመጣበታለን እኔ ከደርግ ጋር ኮምፎርታብል ነኝ እዛን ጊዜ ኮምፎርታብል ነኝ ማለት ማድረግ የሚችለውን ለራሴ ለማምነው ለምሰራው ነገር ለሌሎች ለሚሰሩት ነገሮች ሁሉ ክፍት ነው ለኔ በሆነ አጋጣሚ አጋጣሚውን እናነሳለን የዛን ጊዜ ሻለቃ መንግስቱ ናቸው ሻለቃ መንግስቱ ጋር ወዳጅ ሆነና ቤታቸው ጭምር የሚሄድ ወዳጅ ሆነና በስራ ትገናኛላችሁ በስራም እንገናኛለን ለማንኛውም ስራ ባይሆን በሌላም ድም ብሎ መሄድ በሚፈልግበት ጊዜ ቤታቸውም ጭምር እንደዚህ ይሄዳሉ አለማየሁ ኃይሌ የደርግ ዋና ጸሐፊ የማውቀው ልጅ ነው ዩኒቨርሲቲ ያውቃለው ፖሊስ ክበብ ቢራ ብለን እንጠጣለን የማውቀው አይነት ሰው ነው በኋላ ነው እንትን ያለው ፍሳ ደስታ ዩኒቨርሲቲ ያውቀዋለሁ ጁኒየር ነው እንጂ ሎው ስኩል የማውቀው ሰው ነው እነዚህ ቁልፍ ቦታ ያዙ ናቸው በዚህ ከሻለቃ መንግስቱ ጋር ባለኝ ግንኙነት ከአለማየሁ ጋር ያለ ግንኙነት ይላል ይሄዳል አይደለም ይተላለፋል አይደለም ከተካቱሉ የጸጥታው እንትን ጋር በጣም ወዳጅ ነው ቅርብ ነን ስለዚህ ይሄኛውን የአንድ ድርጅት ሰው ሆኖ እዚህ ገባ ማለቱ ያንን ሰፊው መድረክ ያጠብልኛል ሌላ ነገርም አለ አሁን ነው ሳስበው እና አስባለሁ አሁንም የድርጅት ሰው አይደለሁም ድርጅት እጠላለሁ ማለት ይቻላል ፖለቲካ ድርጅት እጠላለሁ እጠላለሁ ጥሩ ቃል አይደለም አላምንበትም ምንድነው ማላምነው ሪያሊቲ ነው ባለም ያለ ነው የትም ሀገር ያለ ነው ከሱ ውጪ መስራት ማለት ትርጉም የማይኖረው ይችላል ግን ምጥላው ይከፋፍላል ሰው እሱ እዛ እኔ እዛ ነው ብለ እዚህ ተስማምተህ ኮምፕሮማይዝ አድርገ መሃል አድርገ አብረ የምትሆነው ያስቀርና ያ ከዚያኛው ነው የሚመጣው ያን ይዞ ለኢትዮጵያ ነው የሚናገረው ለኢትዮጵያ ያን ይዞ አንተ ያን ይዘ ነው ለኢትዮጵያ አንተ ከዚህ አልከውን እዚህ መሃል ላይ የሚለውን እኔ ያለሁት እዚህ ገደማ ይመስለኛል አጥልቼ አስቤ አልጨረስኩትም ግን ለድርጅት ታማኝነት የለኝም አስፈላጊነቱን እውነቱን እየተቀበሉ ይሄም ጭምር ሊሆን ይችላልና እኔን አቅበሉኛል ከዛ ባሮ መጣ ፖሊስ ቢሮ ነው ነው ባሮ መጣ ተገየ አስፋው አለ ይሳለና ለጋጣሚ ኦሮሞች ዘጋ የበዙ ይመስላል እና what is more ባሮ ያደረገው ሄዶ ለዛ ጊዜ ሊቀመንበሩ ሆና ሊቀመንበሩን መንግስቱ ነገራቸው አሰፋ ጫት ነው ብሎ ለኮሎኔል መንግስቱ አዎ እንዳይነገር ብዬ ነገርኩት ነው ነገር አቶ ባሮ ተምሳ ከኮሎኔል መንግስቱ ጋር ይገናኙ ነበር ያው ይሄ ሳውንድ አይ ይሄ ይማለድ እና ምኑ ኦኬ ይጋራንት እየፈጠሩ ያ ያ ይገናኛሉ እኮ ይገናኛሉ ለቢሮ ክፍት ነው ዝግ ነገር አይደለም እና ይገናኛሉና በስራ ምክንያት ይገናኛሉ ይሄ አብሮ የሚሰሩት ነገር አለና እኛን ወክሎ ድርጅት ወክሎ ነው ሄደው ይገናኛሉ በዛ ግንኙነት ላይ ጫትን አላመኑም እንደዚህ ከት ነው የመጣው አይነት ነገር ኖራቸው ሊሆን ይችላል እና ማይታወቅ ነነ የዛን ጊዜ አሰፋም ከኛ ጋር ነው ብሎ ነገር ክሬዲቢሊቲ ለማግኘት የተናገረው አይነት ይሁን ሳቦታጅ ይሁን ነሱ ልተው ብቻ ተናገረ what is more እኔ ነኝ ሊቀመንበሩ ብሎ ተናገረ አንድ ውሸት አንድ እንዳይነገር የተናገረ ነገር አንድ ቅጥፈት ውሸት ተናገረ
እና አሁን ሌሎቹ ሁሉ ሲጽፉ ሰጉተመን በጻፈው መጽሐፍ should know better መጽሐፍ ነው የጻፈው ምንድነው ያደረገው ነገር አለ እዛ ባሮ የጫት ሊቀመንበር ነው ብሎ የሚያወሩት ነገር አለና እሺ ይሁንላችሁ የትም አላደረሰም ፍቅረ ማርያምም ፍቅረ ስላሴም መጽሐፉ ላይ እንደዛ ብሎ ያነሳል እንጂ ባሮ የጫትን ምንዳደር ኦሮሞች መጡ ብቻ እዛ ጋር ሄደው ለደርግ እንዲህ አደረጉ ነገሩ የኔን የመዘዋወሪያ የመስሪያ መድረኬን አጠበቡ ሊቀመንበር መንግስቱ አይደል አሰፋ በጣም የሚትገርም ሰው ነው ለምን የድርጅት እኮ ሰው አትመስለኝም አይደለሁም ለጫት ነው እኮ ብሎ ባሮ ነገረኛል ምን ትላለህ እና እሱ ነው የሆነው ቀጥሎ ከሱ ጋር የሆነው ይህንን ሽፋን አድርገው ጫትን ለኦይለፍ ተጠቀሙበት ኦይለፍ ይቀርማል ጫት ይቀርማል አይ ምናልባት ያ እሱ ኦይለፍ መቼ ነው የተመሰረተው የሚለውን ነገር እነሱ ገና አልወሰኑም እና ጫት ኦይለፍ ሀሳቡ የሚያወሩት ነገር ሊኖር ይችላል እንጂ ጫት ነው የሚቀድመው ኦይለፍ ጫት ነው የሚቀድመው እና ከዛ በኋላ ኦይለፍ የተፈጠረ ይመስለኛል ከዛ ጫትን ለዛ ሽፋን አድርገው የኦይለፍ ስራ እየሰሩ ያሉ ይመስለኛል አምናለሁም ባሮ ነው የኦይለፍ መሪ ብሎ የሚያስቡት እና ባሮ ማን ነው በጣም ትልቅ ሰው አድርጎ ነው የሚያወሩ ኦሮሞች አካባቢ ሚስቲፋይ አድርጎ መሪ ለሀገሩ የሞተ እንዲህ አይነት ለኦሮሞ ለሀገሩ ማለት ለኦሮሞ የሞተ ብሎ ያወራሉ እና ይገርመኛል የፋርማሲ ተማሪ ነው ወንድም ይሆን አውቃቸዋለሁ ቄስ ጉዲና የተገደሉት ወዳጄ ናቸው እና ወዳጄ ሆጄ አርባ ምንጭ እያለሁ ድርጅት እያለሁ እዚያ ከዚህ ከአውራጃ ለሚመጡ ተማሪዎች ዶርሚተሪ ለማሰራት ገንዘብ ፈንድ ሬይዝ አደርግ ነበር እና ሄጄ ነግሬያቸው 25,000 ብር ሰጥተውኛል ሂድና ከሀዋሳ ከገሌ ጋር ሰጥተ ብሎ ሰጥተውኛል እና ቤታቸው እራት ጋብዘውኛል ከእሳቸው ጋር ፖለቲካ እናገራለሁ ይናገራሉ ያውቃሉ የሚናገሩትን ማቹር የሆነን የሚናገሩትን ያውቃሉ ስለ ሮማ የሚናገሩትን ስለ ኢትዮጵያ የሚናገሩት ስለ ቤተክርስቲያን ራት ስበላ ሁለት ቀን ራት በልቻለሁ እና በስቴፕ ይናገራል ባሮ እነዚህ የኦሮሞቹ ልጆች ሌሎቹ ከዛ በፊት አላውቀውም እና የሚናገሩትን ሰምቼ ለማወቅ እዚህ ስብሰባ ላይ እንደዚህ ሳገኝ የሚሰጠውን አስተያየት ሁሉ ሰማለሁ እና ቆይ እነዚህ ሰውዬ ምንድን ነው እኔ ያልገባኝ ጎደለኝ የኔ አንቴና ፒክ የማያደርገው ነገር ከዛ ቤቱ መሄድ ጀመርኩ ቤቱ እሄዳለሁ ቤት እመጣለሁ እላለሁ ቤቱ እሄዳለሁ ቤቱ ወደ አባሬ ነው ሚስቱ ወርቅነሽ ቡልቱ የጀራ ደምሰ ቡልቱ እህት ነች ቤቱ አለች ስልጡን ነች ቡና ሻይ አራትም ታዘጋጃለች እና ቁጭ ብዬ አወራለሁ እና የማወራው እስቲ ከየት ነው የሚመጣው ይሄ ሰዎቹ ኦሮሞቹ ጎበዝ ሰው ነው የሚሉትን ሰው ፍለጋ ነው የሚሄደው አላገኘውም የሚያወራው ነገር እና የሚያውቀውም ነገር ያለ አልመስላለኝ ሌላ ጊዜ ብዙ ጊዜ ቤቱ ሲሄድ አንድ ወይ ሁለት ፔዘንት አገኛለሁ የገጠር ሰዎች ማለት ሊትራሊ የገጠር ሰዎች አገኛለሁ እና እዛ ጋር ቁጭ ብሎ አገኛቸዋለሁ እና ይሄ ኦኤልኤፍ ሰዎች ብሎ ሊመጡ የመጡ አይነት ነገር ሊሆኑ ይችላሉ እና እነሱን በሄድኩ ቁጥር ሁሉ አገኛለሁ አንድ ጊዜ የሄድኩ ጊዜ ምናልባት እርግጠኛ አይደለም ጃራ የሚሉት ይሄ ሀረር አካባቢ ያለውን እንትን ያለ እሱን አግኝቸው ሊሆን ጃራ በገዳ እሱን አግኝቸው እዛ ጋር ቤት ሊሆን ይችላል እና ኦኤልኤፍ መሆኑ ነው የኦኤልኤፍ ጉዳይ መሆኑ ነው እና እዚህ ከደርግ ጋር ኢማሌድ ጋር ህብረት ጋር እየሰራ ነው እዚህ ጋር ሌላ ነገር እየሰራ ነው እና ማቆም ይህንን ማስቀረት ይችል ነበር? አዎ።
አውት ይችላልውና ይሄን ባይኔ ማየውና ሌሎች አሁን አንድ ልጅ የምታውቀው ባነ ዮሐንስ በንቲኖ በኋላ የኦሮሞ ስሙ ማን ሆነ? የኦኤልኤፍ መሪ ገላሳ ዲልቦ። ኦኬ ገላሳ ዲልቦ ነው። እሱ ዳምዛም ህዝብ ድርጅት ነበርና ጨቅጭቆኝ ቤተ መንግስት ውስጥ ቦታ ዛጋ ፈልግልኝ ብሎ እዛ አስገብቻለሁ። ቤተ መንግስት ውስጥ ምን የሆነ ስራ እዛ ቢሮ ውስጥ የሆነ ስራ እኔ ቢሮ እዛ ነው እና ነው ቤተ መንግስት ነበር ቢሮ? አዎ ቢሮ እዛ ነው እና ቱዋሌተራ ነው የሚኖረው። የኔ ባለቤቴ ቤተሰቦች ያሉት ገዳም ሰፈር ነው። ከገዳም ሰፈር ስንወጣ አትክልት ሰፈር ገብተን አትክልት ምናምን ገዝተን በዛ ሲያለ ዮሐንስ ቤቱ እሱ ነው እዚህ ነው እና ለምን ሰላም አንለውም ብለን እዚህ ወደ ሶማሌተራ መሄጃ ጋር ያለው ፎቅ አለ አይደለም፣ ከፒያሳ መተፍ እዛ ጋ ነው ያለው። ሶስተኛ ፎቅ ላይ ነው፣ ሁለተኛ ፎቅ ላይ ወጣው ቤቱ ማት ሰዎች ቁጭ ብለዋል። ጠመንጃ ያዙ። የህዝብ ድርጅት ጠመንጃ ሊሆን ይችላል ምናምን ይላል፣ ቁጭ ይላሉ። ገባው ደህና ናቸው ወይ ምናምን አሉ። ተረሱ መሄዳችን ነው ምናምን ስንል በሩ ርግድ ብሎ ተከፈተና ጠመንጃ የያዘ ቀበሌ እጅ ወደ ላይ አለ። እጅ ወደ ላይ ተባለ እና እኔም እጅ ወደ ላይ፣ ባለቤት እጅ ወደ ላይ አሉ እና ጠመንጃችሁ ሙሰዱ አሉ። ተወሰደ ጠመንጃ ብላ ውጡ ተባለ። ወጥተን ተነስተን እስር ቤት ልንሄድትን ሰማው አንድ ሰው እዛ ጋር ነው ጓዳሰፍ መጣ። ጓዳሰፋ ነው የሚገርም ነገር ነው። በሉ መልሶ መልሶ አሉ። መለሳቸው ምንድን ነው የሚያደርጉት? እነዚህ የኔ ልጆች ናቸው አልኳቸው። ነው እኛ እኮ ለብዙ ጊዜ ክትትል ስናደርግ ቆይተን ነው እና እርሶ ካሉ እርሶ ካወቁ ምን አለ ብሎ ለቀቋቸው። መሳሪያው ነው ሁሉ የሚታጠቅ ነበር። የህዝብ ድርጅት መሳሪያ ነው፣ የመንግስት የኛ ነው ብያለሁ። የኛ ልጆች ናቸው ብያለሁ። እኔን ካወቁ ምን እንደምናገር ያውቃሉ ማለት ነው። አሰፋ ብለው አይደንቲፋይ ካደረጉ በኋላ ተገላገልኩ። ቀበሌ ሄጄ ትንሽ የምቸገረውን ሁሉ ገላገሉ። ወይ ቆይቼ ከአስር ሰዓት በኋላ የምፈታውን ከዛ በነጋታው ኮሎኔል ተካ ጠራኝ። ኮሎኔል ተካ የደርግ የጸጥታ የክፍል ኃላፊ ጠራና፣ አሰፋ ትናንትና የት ነበርክ? ነገርኩት፣ እንደዚህ ሆነ ምናምን ነገርኩት። ኦኤልኤፍ ብሎ ቀበሌ ማን ነው ያቺ የፕላሳ ቀበሌ ማን ነው የምትለው? ሁለት ነች ከፍተኛ ነው ከፍተኛ ሁለት ነው ምናምን ነው የሚባለው። ከፍተኛ አንድ አይደለም የኛ ከፍተኛ ሁለት ነው። ይሁን የዛ ቀበሌ እዛ የኦኤልኤፍ ሰዎች ይዞ እንትን ያለ አስለቀቅ እኮ አንተ የህዝብ ድርጅት ሰዎች ናቸው። ተካ ይቀርበኛል። አሰፋ ተጠንቀቅ፣ እነዚህ ሰዎች ያጠፉሃል፣ እየተጠቀሙ ነው። ከዚህ ልጅ ጋር ያጣሉሃል ነው። ከዚህ ልጅ የሚለው ከሊቀመንበር መንግስቱ ጋር ነው። ከዚህ ልጅ ጋር ያጣሉሃል፣ ያቆራርጡሃል። አንተን ሽፋን አድርጎ ቆጠረልኝ። እገሌ ታስሮ ከዚህ አስፈታ። አሁን ጫካ ገብቷል። ከአንድ ሚስቱ በኋላ ከኛ ጋር ማዕከላዊ ታስራለች። አራት ኪሎ እንትን ኦሮሞ ማን ነው ኤርፎርስ የነበረ ሰው ብቻት ነው ብዬ እኔን እያስፈታሁት ሄጄ ለእኔ ነው የሰጡኝ ጉበተለን ልቀቁት እንደሄደ ዘሬጅ ሰው እሱ ጫካ ገባ። እገሌን አስፈታ፣ እገሌን ቆጠረልኝ ኦኤልኤፍ ብሎ መንግስት ተከታትሎ የያዘውን በአሰፋ ስም የተለቀቀ ብሎ ቆጠረልኝ። አንድ ሁለት ሶስት ይሄን አደረገ። ትላንትና ይህንን አደረግ። ያጠፏል፣ ተጠንቀቅ። ባሮ ጓደኛ ነው አይደለም አላውቀውም። አሁን ተጠንቀቅ። ለምን የና ታደሰን ያስገደለ እሱ ነው። ታደሰ ብሩን ያስገደለ እሱ ነው። ፍቅረ ማርያም ፍቅረ ስላሴ አሁን መጽሐፉ ላይ አንስቷል። ይህንን ተካያለውን ልታነብ ትችላለህ። እኛና አብዮቱ መጽሐፍ ላይ ታነባለህ። ባሮ ነው ያስገደለው። ሰራዊት አለ ሊያስሮት ነው። ሰውየው ከስር ከተፈቱ ብሎ ሊያስሮት ነው ይሸፍቱ ብሎ ወስዶ እንትን ያላቸው ከቤታቸው ገፋፍቶ ያስወጣ። እንደገና ወጥተዋል ብሎ መረጃ እየሰጠ እና በዛ ምክንያት ነው ሰውየው ሊሞቱ የቻሉት። ተቀናቃኙን ለምንድን ነው ብላ አትጠይቀኝ።
አንተን ያጠፋው ነው እና ተጠንቀቃለ በቃ በቃ ሰማሁ አልኩት ሰማሁ ታዲያ የሰው ነገር ትንቃለ አለ አብሽር እንቃለው ምንድነው የምትንቀው አለ ስማ ታለ የሮሞ ጉዳይ የኢትዮጵያ ጉዳይ ታለ ዋናው ጥያቄ የመሬት ጥያቄ ነው እሱ መንገድ ይዟል የፖለቲካ ጥያቄ ነው ቀጥሎ ያለው ይኸው ከንጉሱ ጋር ተቀምጦ እዚህ ባሮና የቀሩት ኦሮሞዎች ሚኒስቴሮች ምናምን ነጎሼት እያደረጉ እየሰሩ ነው በዚህ ላይ እዚህ ሌላ ነገር ደግሞ እንፈልጋለን ካሉ የሂውማን ኔቸር ነውና የትም አይሄድም ትንቃለ ነገር ያለ ኮናይታ በአንዳንድ ነገር እኮ መናቃለን ምናምን አለ በዚህ አለፈ እና ቆይቶ በዛ ከኮሎኔል ከሊቀመንበር መንግስቱ ጋር ያለኝ ግንኙነት እንደዚህ እየሻከረ ትንሽ መምጣቱ ይሰማኝ አንድ ጊዜ ምን ሆነ መሰለ ሰው ታሰረ ወለጋ ዶክተር ታደሰ ማንት የሚባል የመሬት ይዞታ ስራ አስኪያጅ የወለጋ የነበረ ታሰረ አብዩ ገለታ ደወለልኝ አብዩ ገለታን ታውቀዋል ኦነጉ የወለጋ ዋና አስተዳዳሪ የዛን ጊዜ የነበረ ሎ ስኩል አስተማሪ የነበረ እሱ ደወለልኝ አሰፋ አስረውታ ታደሰንና አስፈታው እንጂ ጫት ነው እኮ አለ አቶ አብዩም ይጫት ነበሩ አዎ እና ደወለልኝ እና ሄድኩኝ ሌላ ጊዜ እንደማደርገው ሊቀመንበር መንግስቱ ቢሮ ሄድኩኝ እና ገባሁ እና ነገርኩት አዎ ታስረዋላል ንጉሴ ፋንታ ፋንታ ይባላል የደርጋባሉ ንጉሴ ፋንታ አስሮታል አዎ ታስረዋል አዎ እኔም አውቄ ነው የታሰረው እያት ነው አለን አይደለም አሰፋ ወይለፍ ነው ኦነግ ነው እያት አዎ እያት ነው ኦነግም ነው አንተ እያት ነው ትላለህ ኦነግ ዳለ ሁለቱን ነው አንተ ባልከው ነው ለእኛ ኦነግ ነው እና በዛ ነው የታሰረው ለመጀመሪያ ጊዜ እንደዛ ቀን ተነጋግረን አናውቅም። የዚህ የአለቃ የአዛዥ የወታደር ለመጀመሪያ ለብዙ ጊዜ ለሶስት ለአራት ዓመት ታወቅኩት እዛ ቀን ነው። እና ኤንትነት እና እኔ አውቄ ነው የታሰረው እና ሌላም ትላል የለኝም። አሰፋ ተጠንቀቅ፣ በጓደኝነት አይደለም ይሄ የሀገር ጉዳይ ገደማ ደርሷል እና እየተጠቀሙብህ ነው ነው ያለ ያን ነው ማስተውሰው። ከዛ ቀጥሎ ምን ሆነ? ከዛ ቀጥሎ ባሮ ምን ሆነ ነው የሚባለው? ሸፈተ ነው የፈለከውን ስም ትተው ብቻ ጠፋ ከቤቱ። የዛን ቀን ጧት ልክ ሁለት ሰዓት ሲሆን ወርቅነሽ ቡልቱ ሚስቱ ስልክ ደወለችልኝ ቢሮዬ። ሲገባ ያነሳሁት መጀመሪያ የእሷን ስልክ ነው። አሰፋ ብላ በተደናገጠ ድምፅ ባሮ ትላንትና ቤት አልመጣ፣ ወስደውታል መሰለኝ፣ ገለውት ሊሆን ይችላል፣ ማን ሊወስዳልም አላልኩም ብቻ አልመጣም ብላ ተደናግጣ ነው። ሚስት ነች የምትነግረው፣ ትንሽ ልጅ አለቻቸው አውቃለሁ ሲለን ስልኩን አስቀምጬ ተከቢሮ ሄድኩ። ተከትሎ አዎ ለፈጠታ ነው ሪፖርት የምታደርገው ሰው ጠፍቷልና ለዚህ የታወቀ ሰው ደርግ ግቢ ቢሮ ያለው እዛ የሚሰራ ሰው እንትን ለማን ነው ፖሊስ ጣቢያ ሁለተኛ ፖሊስ ጣቢያ አልሄድ ነገር ሁለተኛ ፖሊስ ጣቢያ ሁለት ሰዓት እሄዳለሁ እና ሄድኩኝ ነገርኩት ቡና ትፈልጋለህ አለ ቡና ጠጣ። እኔ ይሄን ነገር እኮ ነገርኩ እኮ ቡና ጠጣ አልኩ አለና ቡና ወረቀቱን ገፋ አድርጎ ቡና አዘዘልኝ። ቡናው መጣ፣ ቡና ጠጣ። ቡና ትደግማለህ? ቡና የለም በቃ እኛ በል ሂድ። ለምን ነገርኩ እኮ ለመንግስት ባሮ ጠፍቷል ብለህ እኔ ለስራ ውስጥ ልትገባ ትፈልጋለህ? ምንድን ነው የሚነግረኝ?
ዩ አር አ ፉል ነው የሚለኝ አይነት ነው። አሁን ተረጉ ማለት ነው ጅል ነህ። ያፈነውም የለም የሄደበትም የለም ወላው የለፍ ነው የሄደው። ሽፋን ስትሰጠው ኖረሃል ይህንን ነው ስነግርህ የነበረው አይነት ነገር ነው የነገረኝ። እና በሁለተኛው ቀን በሶስተኛው ቀን ሌላ ወደ መጣ ሚያሳድ ነው ትርጉም ነው። ኢትዮጵያ ውስጥ የትም ቦታ ነገር ይተረጎማል። ኢትዮጵያ ደግሞ የአንድምታ ሀገር ነው አደለ? አንድም ነው ቤተክርስቲያን ብለው እንዲህ ተብሎ ታሪኩ አለቀ ሲለው፣ በሌላ በኩል ደግሞ አንድም ተብሎ የሚመጣ ነት አንድምታው መጣ። አሰፋ ለወይለፍ ሽፋን መስጠቱ ብቻ ሳይሆን ደርግ አሳፈነው ብሎ ሪፖርት ያደርጋል ተብሎ ተወራ። ወሬ ነው ተወርቷል። ግቢ ውስጥ የሚወራው ነው። ደርግ ጽህፈት ቤት እዛ ነው ያለው ትሰማለሁ። የት ሄደ ነው የምታስተባብለው ወሬ? ተለጠፈብህ እኮ ይሄኛው ተለጠፈ ወሬ ነው ተቀበልከው። ምን ታደርጋለህ? አረ እኔ ሚስቱ ደውላልኝ ነው፣ ልጁን አውቃለሁ፣ ቤቱን አውቃለሁ፣ ሰውየውን አውቀዋለሁ። ሰው ተፋ ሲባል ምን ይባላል ብለህ የምትነግረው ነገር የገረ የለም። ወሬ እንደዚህ አይነት ነገር ሆነ እና ኦለፍ እሱ የሚገርምህና የት ነው የሄደው? ኢቨንቹዋሊ ሀረር ነው የሄደው። ሀረርጌ እስላም ነው፣ ኦሮሞ ነው። ከደቡብ ውስጥ ከተጨቆነ ከሚባለው ከኦሮሞ ውስጥ የተጨቆነ ብለህ የምትለው ካለ በነፍጠኛ ሀረርጌና ሰላሌ ነው። ወለጋ የለውም፣ ነፍጠኛ የለውም ወለጋ። ወለጋን ከጎምጎፋ የተሻለ አውቃለሁ፣ 49ኙም ወረዳ አውቃለሁ። ዞር ያለው ከደርግ አባሎች ጋር ልሞትም ነበር እሱ ጋር ከጊዜ ካገኘ እንመጣለን። እና ወለጋ የለውም፣ ወለጋ ነፍጠኛ የለውም፣ አያውቅም። ወለጋ አማርኛ መናገር አችልም፣ አስቸጋሪ ነው። የሚናገርም ሰው የለም። ነፍጠኛ ያለበት ቦታ ነው አማርኛ። ወለጋ ከተማዎች በሙሉ 100% ከሆሮ ጉድሩ እስከ አሶሳ ድረስ አውቃለሁ። እያንዳንዱ ወረዳ ዞር ያለሁ እና የለም። የቀረው ባርሲ አርሲ ሰው ነኝ ልትል ይችላለ። ሻሽመኔ ነው በሪሌሽን ሲዳሞን እንደ እንትን ሙሉ ለሙሉ እስላም ነው። ያው ባሮን ውሰደው የቄስ ጉድና ወንድም ነው። ቄስ ጉድና የመካነ ኢየሱስ ፓትሪያርክ ናቸው። ሞስት ስቴብል እና 100 ዓመት በላይ የሆነው ኢትዮጵያ ውስጥ ከነን ኦርቶዶክስ ቸርች ሌላ መሰረት ያለው ህዝቡ ላይ ሰሜን ነው የተጀመረው። ኤርትራውያን ናቸው። ኤርትራውያን የኦርቶዶክስ ቄሶች አመፅ የጀመሩት ነው። የዛሬ ኢንተረስቲንግ መጽሐፍ አለ፣ ኢቫንጀሊዝም ኢትዮጵያ መካነ ኢየሱስ ቸርች የሚል አንድ ስዊድናዊ ሰውዬ የጻፈ ጉስታፍ ኤሮን ጉስታፍ አሮን መሆን አለበት። እንደዚህ በጣም ፋሲኔት መጽሐፍ አለ። የመካነ ኢየሱስ የእሳቸው ወንድም ነው፣ ወለጋ ነው፣ ፕሮቴስታንት ነው። እነዚህ እስላሞች ናቸው። ሀረሮቹ በሙሉ እስላም ናቸው። በጣም የተጨቆኑ ናቸው። ፕሮቴስታንትና የኦሮሞ ጭቆና ምን እንደሆነ ከማያውቅ ከወለጋ ነው የሚሄደው እሱ እስላም ውስጥ እንዲገባ። እንዴት ነው በጦርነት ኮንትን ለማድረግ የህዝብ ቤዝ ያስፈልጋል አይደለ? የህዝብ እንዲያቅፍ ያስፈልጋል አለ። ህዝቡ ተጨቆነ እንጂ ደርቆሮ አይደለም። ፕሮቴስታንት ክርስቲያን መሆንህን ያውቃል፣ ከወለጋ መምጣትህን ያውቃል። እና ከዛ ወጥቼ ነፃ አወጣለሁ ብለህ ሀረር ቤዝ ለመክፈት ትሄዳለህ? እሱ የደራሴ አሁን ውስጤ የሚያስበውን ነው የምነግርህ። አይ ኦሮሞነቱ ኦሮምኛ ቋንቋ እናገራለሁ፣ ኦሮሞ ነኝ፣ ኦሮሞዎች መሀል ሆኜ ኦሮሞ አታግላለሁ ማለት ይቻላል? ይሄንን ወደዛ እንዳታመጣኝ። ሌላ የማውቀውን ነገር የምነግርህ ወለጋ ዞን ከደርግ አባሎች ጋር መጀመሪያ ከቡድኑ መሪ ሻለቃ ደበላ ነበር፣ በኋላ ምክትል ፕሬዚደንት ኮሎኔል ወዳጄ ነው፣ ጓደኛዬ ነው ደበላ ዲንሳ። ከርቸሌ እያለ ደብዳቤ ጽፍለት ነበረ እና ልጄም ቤት ወስዳ ትሰጠዋለች እሱም ይጽፍልኝ ነበረ እና እሱ ነው ከእሱ ጋር ነበር የሚለው ነው። እና ወለጋን አታውቅም አንተ? ኢትዮጵያ ዙር እናወቅ እንጂ አሜሪካንን ዞር ያለው አውሮፓን አውቃለሁ፣ አፍሪካ ብዙ ዞር ያለው ኢትዮጵያን የሚመስል
ፋሲኔቲንግ አገር ወንዝ ባቋረጥ ቁጥር ትንሽ በተቻገር ቁጥር ልብሱ፣ ምግቡ፣ ቋንቋው፣ አካሄዱ፣ አቀባበሉ ሁሉ ለመናው የሚለወጥበትና አይተ የማጠጓ ሀገር ኢትዮጵያ ነው መስል ሀገር ያለ አይመስለኝም። ይሄ በራሲ ቆርሱ አያሳንሱ የሚለው እንደተጠበቀ ሆኖ ግን አሜሪካንን ከዳር እስከ ዳር አይቻለሁ፣ በመኪና ነድቼ አይቻለሁ። ኬንያ፣ ታንዛኒያ፣ ሱዳን፣ ግብፅ ዞር ያለው አቪዬሽን የነበርኩ ጊዜ መዞር ትራይ ባህሪ ስለነበረ ኢትዮጵያን ዞር ያለው አዲስ አበባን ዞር ያለው ቤተ ክርስቲያን፣ መቃብሩ፣ እንጦጦ ምናምን ሳይቀር ፋሲኔቲንግ ሀገር ነው። እና ዞር ኢትዮጵያን ይሄ እንጂ የሚታይ ሀገር ነው። እና ወለጋ ምን ሆነ መሰለ፣ አርጆ የምትባል ከተማ አለች። አርጆ ከጊምቢ በታች ያለች ከተማ ነች። እና እዛ ደበላ ደበላ ጋር የሄድክ እንደሆነ ትሞታለህ። ኦሮምኛ ከሰማ በጣም ትስቃለህ። እኔ ኦሮምኛ በሄድልኝ ነው የምሰማው። ስቶሪ ቴለር ነው፣ ታሪክ ነጋሪ፣ ወሬ ነጋሪ፣ የሚያውቅ ምሳሌው ከየት እንደሚመጣ የማያልቅበት ሰው ነው። አደባባይ ላይ ህዝብ፣ ገበሬ ተሰብስቦ ደበላ ሲናገር ይሞታል ሰው በሳቅ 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 ሳቅ ይችላል። ደሊቨር ያደርጋል፣ ሜሴጁን መልእክቱን ያደርሳል። በዛ ሸፋፍ ነው ያደርሳል። የዛ አይነት ሰው ነው። ኤኒዌይ ደበላ እንደዛ ነጆት ተናገረ እና ረጅም አንድ ሰዓት ሁለት ሰዓት ፎረበር ሊሆን ይችላል የተናገረው። ደበላ ሲናገር ሰው አይሰለቸውም። እኔ ግማሽ ስለምሰቃለሁ እና ከዛ ጥያቄ አለ። ጥያቄ ሲጠይቁ ወደ መካከሉ ገደማ አንድ ሰው እየተነሱ ወደ 69-70 የሚጠጉ ፐርፕል ቀጥ ያሉ ሰውዬ፣ ሽበት ያላቸው፣ ትንሽ ጺም ያላቸው ሰው እየተነሱ ረዥም ናቸው እና ተነሱና ተናገሩ። የዛሬውን ቀን አመሰግናለሁ። የዛሬው ቀን ይደንቀኛል። አባቶቼ፣ አያቶቼ፣ ቅድመ አያቶቼ ሳያዩት ያለፉት ቀን ነው። ልጆቼ አዩ። ሰፈሬ ሄጄ አወራለሁ። ታሪክ ሰማሁ። ዛሬ የሰማሁት ታሪክ ምንድን ነው? ኦሮሞ ተጨቆንኩ ሲል ሰማሁ። ይህንን ቀን እሰማለሁ ብዬ አላስብም ነበረ። እኛ ጭቆና እናውቃለን። እኛ ጨቋኝ እናውቃለን። በዓለም ላይ እኛ የምናውቀው አንዱ ጨቋኝ ኦሮሞ ነው። ያ ተጨቆንኩ ዛሬ ሲል ይሄ ታሪክ ነው ለኔ፣ እንኳን ያልሞትኩ ላለሁ ነው ያሉት። ይሄኛው አልተጨቆንም ነው። ኦሮሞ አይደሉም ሰውየው። ኦሮሞ መሬታቸውን ከወሰደባቸው ሰዎችና ወደ ገደል ከተከተቱት ውስጥ ናቸው። የቀረው ኢትዮጵያ ውስጥ በዚህ በኦሮሞ መስፋፋት ከሚባለው ከተደረገው የዚያ ናቸው። እና ይሄንን ነው ተጨቁነው በዛ በኦሮሞ ኖረው መሬታቸው ተወስዶ ወደ እዚህ ሀገር ኢንዲያኖቹ እንደሆኑት ገደል ውስጥ እንደገቡት አይነት እንደዛ ሆኖ የሚኖሩ መጨር እድል አግኝቶ ይሄንን ሰማው ነው የሚሉት። ይሄ አርጆ ነጆ ብቻ አይደለም፣ ደሚዶሎ ነበር። ደሚዶሎ በጣም ደስ የሚል አውራጃ ነው። አውራጃ አስተዳዳሪው የዛሬውን አድርገውና ጓደኛዬ ኢብሳ ጉተማ ነበረ የዛን ጊዜ። እና እሱ ቤት ነው፣ ሌሎች ሆቴል ሲያልፉ እሱ ጋር ነው ያረፍኩት። እነዛ አወራለሁ፣ ይህ መሬት ቆንጆ ነው፣ ይሄኛው ቆንጆ ነው፣ ሰየው ቆንጆ ነው፣ ያ ቆንጆ ነው፣ ይሄኛው ቆንጆ ነው እላለሁ። እና ይስቃል። ምንድነው የሚያስቀው ሲለው ይሄኛው የእኛ መሬት ነው፣ ይሄኛው ነው፣ ይሄ ኦሮሞ ነው ይላል። እና ባለመሬቶቹ እዚህ ባለቤት የነበሩት ይላል ያሳየኛል። እዛ ጋር ደምቢዶሎ ሆነ ወደ ታች ወደ ደቡብ ምዕራብ የምታየው ጋምቤላ ገደሉ የሸለቆ ይታያል። ወደዛ ወደ ሸለቆ እነሱን አስወደተን ይሄኛ በሙሉ ኦሮሞ ነው፣ የዱሮ የሰዎቹን መሬት ወስደን ነው የባለቤቶቹን እያለ ለጓደኛ እንደሚያወራው ነው። ይህንን ነገር ለአብዛኛው ቦታ ኢትዮጵያ ውስጥ ኦሮሞ ላለበት ቦታ ይህንን እንትን ትላለህና በተለይ ከወለጋ አንድ ይሄ ነው። ወለጋ ደግሞ ከሌላው የሚለየው ምንድን ነው? አጼ ምኒልክ ነው አይደለም ነፍጠኛ ያመጡ ደቡብ ውስጥ። ወለጋ አልደረሰም ነፍጠኛ።
ለምኒልክ መጣው ምንድነው ያሉት? አይልፉ ዝድረስ ወርቁን ፍለጋ ወርቁን አዲስ አበባ አምጥተን እንፈታለን ብሎ ነው ወለጋ ውስጥ አልገባ። ሁለተኛ እንደዚህ ዝም ብለና ይሆንና ወለጋን ዝም ብለት ተዮን አምባንቴድ ነው የሆነው። የንጉሱ አሁን የሩቅ አልጋውራሽ ልዑል ማን ነው ቢባል ዋሽንግተን ዲሲ አካባቢ ያዳለ ማን ኤርሚያስ ኤርሚያስ ወርታ ተበለ የሌልት ማን የወለጋ ነው አይደለም እሱ ወለጋ ነው ልክ ነው በዘውዱ በኩል የዩኒቨርሲቲው ፕሬዚደንት የነበረ ልጅ ካሳ ወልደ ማርያም ወለጋ ነው አይደልና የወደራስ ኮሌጅ ሆቴል ልጅ አዎ እና የወለጋ የአልጋውራሽ ልጅ ልልት ጅጋዮ ወሆበን ቻደደ የወለጋ የንጉሱ ሚስት እና እንደዚህ ቤተ መንግስቱ በኃይለ ስላሴ ጊዜ ነፍጠኛ አለማር ሳይሆን መንግስት አልነበሩም ወይ ሚኒስተሮቹን ልትቆጥር ትችላል ፕሮቴስታንት ናቸውና ነፍጠኛ ምን እንደሆነ አያውቁም ስሙ ምን ሆነ ምክር ቤት መሰለ ይሄንን ገልጽልን እንደሆነ የደርግ ወታደር ይሄ አገር የጨረሰ ይበተን የሚል ክርክር ዛለና ያንን የዛ ኮሚቴ የመበተኛው ኮሚቴ ቸርማን ዮሐንስ ለታ ነው መሰለኝ ለንጆለታ ኦኬ ለንጆለታ ጓደኛዬ እና የሱ ነውና አብዩና ዛ እሱ ምክር ቤት አሉና ይፈታሃል ብቻዬን ነውና መለስ ደግሞ ከዛ ይጮብኛል የዚህ ነፍሰ ገዳይ አገር የፈረሰ እንትን ያለ አይነካም ብሎ አቶ አሰፋ ይከራከራሉ ይላል እና ሰው ከኔ ጋር ማሰለፍ አለብኝና ማንን ነው ትልናገር የምችል ብዬ አብዩና ያንስን ኮፊ ብሬክ ላይ ይሄ ይፈታ የምትሉት ወታደር ይበተን ይበተን የምትሉት ፕሬዘንት ነው በአብዛኛው የተመረመረ ነው ወይም የነፍጠኛ ልጅ ነው ፕሬዘንቱ እውነቱም እናንተም እንደምታውቁት አብዛኛው ኦሮሞ ነው እና እዚህ ጋር ኦሮሞ ነው ኦሮሞ ተበትኖ ስራ ፈት ይሁን ነው የምትሉት። ቢያሆን ወታደር ሆነ እኮ ተቀጥሮ ይበላል። ቺን ኮመንት ትንሽ ሆኖ ዘ ሌላው ነፍጠኛው እኮ ኦሮሞ ነው። አማራ ነፍጠኛ ትንሽ ነው የለም። ነፍጠኛ ምንድን ነው አለ። ኦኬ ዶ በቃ ተው ሌላ ጊዜ እንነጋገራለን ብለው ክሉ የላቸውም። እና ከዚህ አሁን ከነገርኩ ብዙን አልነገርኩም ይሄንን ባክግራውንድ አቅፈ ምስጢር አይደለም አደባባይ የኢትዮጵያ ህዝብ የሚያውቀው መካነ ኢየሱስ የዚህን ከቤተ መንግስቱ ጋር ያለውን ግንኙነት ፕሮቴስታንት መሆናቸውን ነፍጠኛ ተገዝቶ የማያውቁ መሆናቸውን purely 100% የኦሮሞ አካባቢ መሆኑን ያውቃሉና ከቀረ ኦሮሞ ጋር ከሱም በስተቀር ሼር የሚያደርጉት ነገር የለም። እስልምና ክርስትና ጋር ያለውን ነገር ታውቃለህ። እስልምና ክርስቲያን ኢትዮጵያ ተቻችሎ ነው የሚኖረው ግን ሊበሬት ላድርግ ብለህ ስትመጣ እቺ ትንሽ ቀይ መስመር መጣት ይመስለኛል። እዛ ነው የሄደውና ወለፍ ና የሚያደርጉት ነገር እሱ ገረመኝ። እሱ ሲገርመኝ በኋላ ደግሞ መጡ ለይደ ወደ ሽግግሩ መንግስት እንዴት እንደመጣ ደሞ ወደ ሽግግሩ ከመሄዳችን በፊት የኦኤልኤፍ በሚመለከት አቶ ባሮ ወደ ሐረር ሸፈቱ። እርሶ ባሮ ጠፋ ብለው ለኮሎኔል ተካቱሉ ተናገሩ። ከዛ በኋላ ኮሎኔል መንግስቱም ሽፋን ይሆንከን የሚል ነገር ተናገሩ እርሶን። ከዛ የአቶ ባሮ ተምሳ መጨረሻ ምን ሆነ አላውቅም። የተለያየ ነገር ነው። ተገደለ ሞተ ተገደለ ማን ገደለ የሚሉ በሌላ ሰው አሳበዋል። በሌላ ሰው ያሳበቧቸው ሰዎች ስማችን አታጥፉ ስብራታችሁ ነው የተገዳደሉት ያሉት ብቻ ምን ያደርጋል ማን ገደለው it is bound to happen የሚሉ ይሆን ነበረ ወይ ኤክስ ገደለው ወይ ገደለው ዚ ገደለው ይሄ ዝርዝሩ ፍርድ ቤት አታቆበው ያ የሰራው ነገር
ያ ያቀረው ቦታ ያ ሄደበት ቦታ ለግድያ ቦታ እንደሚሄድ አይነት ነገር ነው እና ይወታል በዳኛው በዚህኛውምና ማን ገደለ የሚለው የተለያየ ነገር ነው ደመራ ጉዲና የጻፈው አለ ዝርዝሩና አላስታውሰውም እነ ለንጮ ያሉት ነገር አለ የመለሱት አለ አላልንም ያሉት ነገር አለ የውስጥ ውስጥ እርስ በርስ ያለ ነገር ነው ነው አብሮ የሄደ ልጅ እንደመረራ አባባል ከሆነ ካምባው አካባቢ ምናምን አብሮ የሄደ ልጅ ቢትሬ ያደርገህናል የነገርከልን የቀረስከው የነገርከን የሸጥክልን ሸቀጥ ውስጡን ስትከፍተው ፓኮውን ስትከፍተው ባዶ ነው ሌላ የሌለ ሸቀጥ ነው በውሸት ነው የሸጥክልን ብሎ እንደዛ ነው የገደለው የሚል እማለ ዝርዝሩ ውስጥ ለመግባት ኢዴ የባሮም ባዮግራፊ ለመጻፍም ማርቲ ደም ሰማይት ሆናል የሚሉት ሰማይት ሆናል የሚሉት ይሄንን ፈልጎ ይጻፉት እንጂ እኔ ይሄንን ነው ትልቁን ብቻ ነው ልነግር የምፈልገው እንዴት ሞተ ይጫት ከዛ ፈረሰ ይጫት ከዛ እኔ ታሰርኩ እኔ ከመታሰሬ በፊት የሆነ ነገር አለ የሆነ ነገር ምንድነው ፖይንት የኔ አይደለም የጫት አይደለም ይሄ የነገርኩ ነገር ሁሉ ጋር ያለው ኃይሎች ያሉት ኃይሎች እንደርክ ኤምኤስኦን ኢሃፓ ምርትራ ያለው መንግስት የሚያስተኛውና ችግር የሚያስተኛው ነገር ተወሳስቦ መንገድ መሄጃ ሊኖረው ይችላል ግን መንገድ ነጋሪ መንገድ አብሪ መንገድ ጠቋሚ አይታይምና ሽክርክሪት መሆን መሄድ አይነት ነገር ቢሸት ነገር መሆንና እንደዚያ ብርሃን አይተ ደግሞ ከተናገ ወደዛ ይከዳል አድማስ ወደዛ ነው ፀሐይ ከወደዛ ነው ይወጣል ብለህ የምታይበት ሩቅ ሊሆን ይችላል ፀሐይ ያለው ነገ እዛ ጋር ነው ይታያል ብለህ ብርሃን ካላሳየ በስተቀር ውስጥ መበላላት ትመልሳለህ ጨለማ ውስጥ ነው ያለው ጨለማ ውስጥ አታይም ያንንም እንትን ትላለህ ያ አይነት ነገር የተደረሰበት መሰለኝ ኦር እዚህ ያገር ለዛለ ማንኛውም ወሬ እንደሚሉት ዴድ ኤንድ ስትሪት የታየኝ መሰለኝ እና ከዛ ነፃነት ይጫት ልሳን ነው እዛ አንድ ረጅም ጽሁፍ ተጻፈ ረጅም ጽሁፍ እሰጃል የነኝ የጻፍኩት ወደ 30 40 ገጽ የኢትዮጵያ አብዮት ከየት ወዴት ትላንት ዛሬ ነገ የሚል ሶበር አናሊሲስ ይመስለኛል ምናልባት ብቸኛው የደርግ ጋር አብሮ ሰራለው የሚል እዛ ጋር ያለ ኦፊሻል ያለ ድርጅት ወይም ከሌላ ድርጅት ጋር ፍታዩ ብቸኛው ነው እዛ ጋር ያለው ሁሉንም ድርጅቶች ከአፓ ጀምሮ መይሶን ወጣው እዛ ጋር ያሉትን ደርግን ሰደድ ብሎ አቋቋሙትን ጀምሮ አናላይዝ አድርጎ ኮንክሉዥንና ሶሉሽን ሰጀስት የሚያደርግ ረጅም ወረቀት ተጻፈ እና ለተስፋዬ የተጠሁት ተስፋዬ ሀቢሶ እሱ ወርድ ፕሮሰስ አደረገ ታይፕ ተደረገ ታተመ አይ ዶንት ኖ 500 400 600 ሰጠው እኔ ነኝ የሰጠው ለእንትኑ ለፓወር ቤዙ ሊቀመንበር መንግስቱ ቢሮ ለፍቅሬ ለምን ለቀሩት ሰዎች ሁሉ አዳረስኩ በእጅ ታደለው በጣ ከጄ በእጅ አዳረስኩ ከዛ በኋላ በሌላ በኩል የሚዳረሰው ዳረሰ ይሄ የሆነው ጃንዋሪ 78 79 ጃንዋሪ ወደ ሰባ አካባቢ ሰባ ሰባ አንድ አካባቢ በፈረንጅ ነው የሚመጣልኝ እና ያን ወረቀት ሰጠው ሪያክሽኑን ጥቂት ከሌሎች ሰዎች ጋር ተምቻለሁ ተጠብቅ አልነበረውም ወረቀቱ ለእኔ የሚለውን ነገር ይናገራል ልትስማማ ላትስማማ ትችላለህ እንጂ ግልጽ ያልሆነ ነገር የለውም እዛ ጋር የሚባለው ነገር ግልጽ ነገር ነው ያልኩት
እውነት ነው ደሞ የተባለው ትንሽ አንዳንዱ ጥንቃቄ የሚጠይቅ ሊኖር ይችላል ደሞ አሰፋን ጠንቃቃ ሰው ነው ብሎ የተረተረ የለም እስካሁን ድረስ እና ተጠው በየካቲት ነው ፌብሩዋሪ ታሰርኩ ከዛ ወረቀት በኋላ እና ኢሚዲየት ኢንቱኑ ክሪቲካል ማሱ ዲጋ የተቃረችው ሰው ወረቀት መስለኛለች ለመታሰሪ ኢሚዲየት ኮዙ ነው የሚሉት የተጠራቀመው ቅድም የነገርኩ ይሄ ሽፋን ሰጠ የሚለው ምን የሚለው ውጪ እውነት ነው ሰጥቻለሁ እያወቁ ምን ማድረግ ትችላለህ? ራስህን አላግባብ በራስህ ትመካለህ ታምናለህ አይደለም? የሰው ተፈጥሮ እንደዚህ ነው። የትም አይደርስም ይሄ ነገር። ይሄ ያለ የት ይሄዳል ብለህ የምታደርገው ነገር ከእንትን ይሆናል አይደለም? ማቆም ሲቻል አትሊስት የነን ቻትን የሚጠቀሙትን ማቆም ማስቆም ሲቻል አላደረኩምና ለዛ ተጠያቂ ነኝና እሱ ይፋን ተጥቻለሁ። በዛ ጽሁፍ ታሰሩ ስንት አመት ተሰር በቆዩ? 10 አመት ከስድስት ወር ከስድስት ቀን እስር ቤት። ማዕከላዊ ምን ተፈረደበት ወይስ የለም? ከታሰረው እስረኛ ስለራሴ ስለ እስር ቤቱ ላውራ? አዎ እስር ቤቱ ምክንያቱም 10 አመት በዛ ጽሁፍ መታሰር እነማን ነበሩ እንደው ስለ እስር ቤቱ ትንሽ ቢያወሩ ጥሩ ነው። አዎ ከታሰረ እስረኛ ያ ከቤቴ መጥተው ነው የወሰዱኝ። ከቤቴ ካዛንቺስ በዚህ ማዳ ላይ ያለችው አፓርትመንት አለች አይደል? እዛ ላይ ነው ያለሁት። ከዛ ነው ከዛ መጥተው ከቤት አልወሰዱኝም። እና የሚገርመኝ የሚጠይቀው ከዛ በኋላ አልጠየኳቸውም፣ አግኝቻቸዋለሁ፣ ለመጠየቅም አልፈለግኩም። ዛሬ ላንሳው መሰለኛ ቤቴ አንድ ሰዓት ተኩል አካባቢ ማታ ምሽታ ኦኬ አንድ ሰዓት እንደዚህ ተኩል አካባቢ ወይም ሁለት ሰዓት ሊሆን ይችላል። ዘገየ አስፋውና ኢብሳ ጉተማ መጡ። በተዋውቁም ቤቴ ይጫቶች ናቸው በወቅቱ። አዎ ዘገየ እንትን እንትኑ ውስጥ ማለዴ ውስጥ የሚወክለው ከባሮና ዘገየ ናቸው ይጫትን የሚወክሉት እና ኢብሳ ፖሊስ ቢሮ ነው እና ሁለቱ መጡ። በተዋውቁም ቤቴ for another thing ቤቴን ማውቃቸውም ገርሞኛል። አቢን የነገርኳቸው ምክንያት የለም። የብሳም ቤት አውቃለሁ፣ ቤተሰብ ቤት እሄዳለሁ፣ ዘገየ ቤት እሄዳለሁ። እኔ ቤቴ አውቁም መጡ። መጡ፣ ተጫወቱ፣ ወደ ቡና ወደ ወተበር ዶሮ ሊሆን ይችላል ወጡ። እነሱ እንዲሸኝ ወጣሁ። ቲሸርት እንደለበስኩ ነው የወረድኩት። እነሱ ይሸኝ ወጣሁ እና ከፎቅ ወርደ እዚህ ከኋላ ፓርኪንግ ሎት አይነት ነገር አለ፣ መኪናቸው ውስጥ ሲገቡ ሸኘው ምናምን አልኩ። ኪሴ ውስጥ ሲገባ ሲጋራ የለኝም፣ ሳስበው ቤትም ሲጋራ የለኝም ፕሮባብሊ። እና ሲጋራ ልግዛ ብዬ አሰብኩ። ፎቁን ቤቱን ታስታውሳለህ? ካዛንቺስ ያለው አስፋውሰን ትምህርት ቤት የሚባለውን እዚህ ከርቡ ወደ እንደራሴ ሆቴል የሚሄደው እዛ እንዲከርቧ ላይ ያለችዋ ሱቅ ነች። እንደዚህ ዳያጎናሊ ነው የማቋርጠው እና አቋርጬ ሄጄ እዛ ጋር ሲጋራ ገዛው፣ አንድ ፓኬት ሲጋራ ገዛው፣ ከፈትኩ እና እንደዚህ እያያዛስኩ ለመውጣት ለዛ ሲል ያው እዛ ጋር ነው ጨወቱ። ብቻ እዛ ጋር ወረዱብኝ። ብዙ ነው መጡ፣ ጣሉ፣ ጨወቱ። እንደዚህ እንደዛ ነው የተያዝኩትና ሄድኩኝ ማዕከላዊ እና ሰባት ቁጥር የሚባል አለ ታች ግቢ። ማዕከላዊ ሁለት ነው፣ ላይ ግቢና ታች ግቢ ይባላል። ላይ ግቢው የሚባለው በኃይለ ሥላሴ ጊዜ የነበረ ነው። ማዕከላዊ ጊዮርጊስ አካባቢ ትሄዳለህ። ጊዮርጊስ አካባቢ ስትሄድ ወደ ላይ ወደ እንጦጦ ኦኬ፣ ያንን ግቢ ረዥሙን ግቢ ሶስተኛ ፖሊስ ጣቢያ ግንብ አጥር ያለውን ከኋላ እዚህ ጋር የሚደርሰው የጣሊያን ጊዜ የተሰራ ነው። አዎ ያ የወይኒ ቤቶች ግቢ ጽህፈት ቤትም እዛ ነው ያለው። ድሮ የጸጥታ ሚኒስቴር የነበረበት ነው። ማዕከላዊ የሆነ የጸጥታ ሚኒስቴር የነበረበት ቢሮ ነው። ያ ማዕከላዊ የሚባለው ይሄ ነው፣ ጣሊያን የሰራው ነው። ላይኛው እስር ቤት የምንለው ኃይለ ሥላሴ ጊዜ የተሰራው ነው፣ ከባድ ወንጀለኛ ምርመራ የሚሉት ነው። ታችኛው የሚለው ደርግ ያሰራው ነው።
እኔ ታችኛው ግቢ አንድ ክፍል አለች 12 ክፍል ነው ያለውና 12 ክፍሎች ናቸው አንደኛዋ ሰባት ቁጥር within the room ሴል አለ 1 2 3 4 ሴል አለ እኔ እንዳኛው ውስጥ ነው ጨለማ solitary confinement ነው ጨለማ ክፍል ውስጥ ነውና እዛ ውስጥ ነው አምጥቶ እዛ ወረወር ይላገባው እዛ ስንት ጊዜ ነው የቆየው ጨለማው ቤት ስራ አንድ ወር 12 ወር አንድ አመት አዎ ብቻ ነው ይዘጋብሃል ወደ መጸዳጃ ቤት ለመሄድ ጧት ሰዓት አለ ቀን ሰዓት አለ ማታ ሰዓት አለ አንተ እኔ ሲሄድ እስረኛ በሙሉ እዚህ ጋር ውጭ ያለው በደንዳ ላይ ይጠጋል እንደዚህ ይወላል አይደል እሱ ግባ ይባልና ይዘጋበታል እሱ ከዘጋበት በኋላ ነው መታጠቢያ ቤት ሄጄ ምን ብዬ ከዛ በኋላ ወዲያ ወዲህ ወክ አድርግ ተብሎ ግማሽ ሰዓት ይሰጠኛል ወክ አረጋለሁ ከዛ በኋላ እገባለሁ እኔ ስገባ ነው የሚከፈትላቸው እና አምጥቶ እዛ ጋር ጣሉኝ እና ሲሚንቶ ነው ነገር ያለው ቲሸርት ነው የለበትኩትና እዛ ጋ በቃ ፍራሽ የመጣልኝ ያመጡልኝ በአስረኛው ቀን አየህ አልተፈቀደም እና ይፈቀዳል አይፈቀድም የሚጠየቃል ለምናምን የሚለውን ነገር ሁሉ አስዩም አድርገ ነው አይደለ who knows what ያልተፈቀደም ተፈቅዷል ሊል አልችልም የለኝም ፍራሽ እና ሲሚንቶ ላይ ተኛው እንዴት ሆንኩኝ ሲሚንቶ ላይ ተኝቼ ይሄ አነብ ነበር እና ስለ ሜዲቴሽን በፊትም ቢያነባለሁ አንድ መጽሐፍ ያነበብኩት በጣም ትዝ ይለኛልና ሜዲቴት አደርጋለሁ ወይ አላሰብም ግን እዛ ጋር ሲደርስ ያ ትዝ አለኝ እና ሜዲቴት ማድረግ አለብኝ ምንድን ነው ይሄ አሁን መጣ ከኔ በፊት የሰራው ጽራ ቤተኛ የተባለ ጽራ ቤተኛ ተብዬ ነው የመጣሁት ሊሆን ይችላል ጽራ ቤተኛ ብሎ የመጡት የሆኑትን መጡ እንጂ አልወጡም ስለዚህ የሚጠብቀኝ እሱ ነው ኃላፊነት አለብኝ ለራሴ ኃላፊነት አለብኝ እዚህ የምሞት ከሆነ በክብር መሞት በክብር ሰው ይልኝ አይደለም ለራሴ ራሴ በክብር መሞት አለብኝ እኔነቴን ጠብቄ ልጆች አሉኝ ወንድሞች አሉኝ እናት አለኝ አባት አለኝ ጓደኛ አለኝ በትንሽም ደግሞ ሰው የሚያውቀኛል አገር የሚያውቀኛልና ያ የምናውቀው አሰፋ እንደዚህ ሆነ እንደዚህ ሞት እንደዚህ ያለ ምርመራ ላይ እንዲህ እሱ እንዳይደርስ ያስፈልጋል እንዲህ አይነት ነገር አስባለሁ ይሄ ውጤት መቀበል ነው ምን ይደረግ በሚል መቀበል አይደለም የተንጫጫ ይያልከ አይደለም እንደ እምነት መቀበል ይሄ ነው ሪያሊቲ አገርህ አሁን የምትሰጥ ይሄ ነው አገርህ ነች እና የምትሰጥ ላትወደው ትችላለ አገርህን እንዳለ ነው የምትወስደው ልጅን ከነንፍጡ ነው የሚሉት ንፍጡን አወጣዋለሁ ከቻልኩ እንጂ ከነንፍጡ the good the bad and the ugly ነው የሚሉት the ugly part አስጠያፊውን ለማስቀረት the bad ለማሻሻል መጥፎውን ለማሻሻል ጥሩውን ለማሳደግ ይሄ ነው ፍላጎቴ ብቻ እንደ ማንኛውም አገር አገሬ ጥሩ መጥፎና አስጠያፊው አለችና እስር ቤት ሄጃለሁ ብዬ ዛሬ ልክዳት አችልም ይህንን ነው አገር የምሰጠኝና ብሎ መቀበል አሁን ሳመለከተው እንደዛ ይመስለኛል የዛን ጊዜ እንደዛ አናላዝ አድርጌያለሁ ሊሆን ላይሆን ይችላል ግን መንፈሱ ይሄ ይመስለኛል ከዛ በኋላ እንደዛ ስታስበው ሌላ ነገር ሁሉ አለ ሲሚንቶውን ሜዲቴት ስታደርግ ትንሽ ካደረግ ከነበብክ ትረዳለህ መተንፈስ ምናምን የምላት እኔ ነገር አለ ሲሚንቶውን ፍራሽ ነው ይመቻል ብዬ ለራሴ መንገድ ነውና ከዛ አልቆረቆረኝም ይመቻል ተኛ ወጣት ጥብዬ በጀርባ ይተኛለሁ ማታም ቀንም እንደተኛለሁ እንደዛ ሲሆን አንድ ጊዜ ጨለማ ነው ይዘጋል ቦታ ለጋሽ መልስ የሚሉት አለ የዛ እስር ቤቱ የዛ ኃላፊ እና ይመጣል እና ይከፍታል እና ያ እንዴት አደርክ ምናምን ዘግቶ ይሄዳል እና አንድ ጊዜ ከስንተኛው ወር በኋላ ነው ከፍቶ ሳይዘጋ ሄደ። ናን ችበል ና ዝጋው በሩን አልኩት። ዝጋው በሩን ብዬ ጮሄ ነው መሰለኝ የተናገርኩት። መቶ እንደዚህ አይቶኝ ዘግቶ ሄደ።
በኋላ ቤተሰብ ምግብ ማምላት ሲመለስ ነው የምትነግረኝ። ለባለቤቴ ነገራት። ይሄ ባልሽ መታሰር የሚገባ አይነት ቲቪተኛ ሰው ነው አለ። እንደዚህ ጨለማ ውስጥ ነው ብዬ ብርሃን እንዲያገኝ በሩን ክፍት ጥዬ ከእስራኤል ውጪ ና በሩን ዝጋው ብሎ ጮህብኝ ብሎ ነገራት። ይሄ ለማለት ፈለኩት እኔ ጨለማ መሆኑን ረስቼዋለሁ። ይሄንን የተዘጋውን በር ኖርማል ብዬ እንትን የተቀበልኩትን ኖርማል ብዬ እኔ የተቀበልኩትን ነው ያውቃወሰብኝ። እዛ እንደዛ ሰነበትኩ። ለእኔ የተለየ የሚያደርገው እኔን ማዕከላዊ ከታሰሩ ሰዎች የተለየ የሚያደርገው እኔን ከሌሎቹ የተለየ የሚያደርገው ማዕከላዊ ከታሰረ ውስጥ ያልተደበደበ፣ ያልተዘለፈ፣ ያልተሰደበ፣ ቃል ያልሰጠ ሰው፣ ያልተመረመረ ሰው እኔ ብቻ ነኝ። ይገስለ ገቡበት ጉዳይ ጠየቁ። ምንም ዝም ብሎ ገብቶ ማስቀመጥ አላስቀመጡም። ሌላ ነገር ነው የሆነው። ይሄ ነው የሚገርመኝ። ከሶስተኛው ወር በኋላ ነው አራተኛው ወር በኋላ መርማሪ ጋር ይጠራኛል። ሻምበላ በጄ የሚባል መኮንንና አስራር ካገዛኝ እንትን ይላሉ። ይጠሩኛል፣ ይሄዳለሁ። አንዳንድ ጊዜ ሻምበላ በጄ ቡና ይጋብዘኛል እና ጥያቄ፣ የተዘጋጀ ጥያቄ ይዘው ይመጣሉ። በዚህ ነገር ምን ታስባለህ? በዚህ ነገር ላይ ምን ታስባለህ? ይሄ ምን ይመስላል? የሚል የመንግስት የሀገር የቲዮሪ የምናምን ጥያቄ አይነት ነገር ይመጡና መልስ እሰጣለሁ። ይጽፋሉ። እኔ የምናገረው ነው ሰክሬተሪ እንደሚቀበለው ነው የሚቀበሉት። ይጽፋሉና ከወንጀል ጋር አያያዝም፣ ከተጠረጠሩበት ጉዳይ ጋር አያያዝም። ምንድነው የተጠረጠርኩበት ጉዳይ? አላውቀውም። ያው እንግዲህ ጸራቢዎት የሚለው ነገር ቋሚ ነገር ነው ይላል። አላውቀውም፣ አልተነገረኝም። አስዩም ላደግ ይችላል። ከዚህ ብዙ ነገር አፊው እስካልተነገረ ድረስ ግምት አለ። አልተነገረኝም፣ ኦፊሴል አልተነገረኝም። ቃሉንም ሲቀበሉ ስለ ሌላ ነገር ነው እንጂ ስለ ይሄ ተጥፎ ይመጣል። ከየት ወረቀቱ እንደሚያመጣ አይደለም፣ የእነሱም አይደለም። ጥያቄ አንድ፣ ጥያቄ ሁለት፣ ጥያቄ ሶስት ብለው ይጠይቃሉ። ቃል መልስ ይሰጣሉ። እንደ ጸሐፊ ይቀበላሉ፣ ይጽፋሉ፣ ይጽፋሉ። በኋላ በነጋታ በሁለተኛ ቁርጥ ሲጽፉ ወርድ ፕሮሰስ ታይፕ ዶ ነው ይመጣል። ይሄ ነው ወይ ልክ ነው ይላል። የለም ተጋመርም፣ ይሄኛውን ቃል ቀንሰው፣ ይሄኛው ጋር ድርስ ሰረዝ አድርግ፣ እዛ ጋር ነጠላ ሰረዝ አድርግ፣ እዚህ ላይ አምጣ፣ ቆይ እዚህ ጋር አራት ነጥብ አለ፣ እንደዚህ ይላሉ። ይሆናሉ እና ሌላ ቀን በነጋታ ይጠራሉ፣ ደግሞ ሌላ ጥያቄ ሄደው ይመጣሉ። ይሄኛው ሶስት ወር ሁለት ወር እንደዚያ እየተመላለስኩ ቡና እያጠጣሁ እንደዛ አረጋለሁ። አንድ ቀን እንደሱ ስናረግ በኋላ ጀነራል ይሆናል ኮሎኔል ለገሰ የማዕከላዊ ኃላፊ መጣ፣ ገባ አየኝ። እናንትና አለ ከሰዎቹ ጋር እንደዚህ ትናንቼ ቁጭ ብዬ ነው ያለው። ይሄ ሰውዬ አለ ትርፍ ነገር ተናገረ፣ ደፍጠኛ ይጥፋ የሚል ምናምን ብሎ በቁጣ አይነት ነገር እና በደንብ ጠይቁት ብ እንዲህ ተናገረ። አውቀዋለሁ ሻምበል ሆነ እዛ ደርግ ግቢ እዚህ ጸጥታ ምናምን አካባቢ አያለሁ ሰላምታ ደረጃ የማውቀው ይመስለኛል። እና እንደዛ ተናገረና ዋው ገረመኝ። ስማ አልኩት፣ ያንተን ድምፅ ሰምቻለሁ አልኩት። የኔ ድምፅ ወፍራም ነው፣ ደግሞ አሰፋ ጮሆ ይናገራል ተብሎ ይነገራል። እና ከዛ በላይ አንተ ከጮህ እኮ በላይ ልጮህብህ ይችላለሁ። ይህ ትርፍ ነገርህን አንሳው። ማድረግ የምችለው ነገር አለ። እዚህ ሰው የምትገርፈውን አውቃለሁ እና እነሱ ውሰድና ሞክርና እስቲ የሚሆነውን እናያለን። አሰፋ ከዛ በኋላ የሚለውን እና እዚህ ጋር ከሰዎቹ ጋር ምርመራ ነው። ከዛሬ ጀምሮ አበጀ በዛኝ እንዳጠሉኝ አልኩ። ወጣሁና ሄድኩኝ፣ ሰባት ቁጥር ሄድኩኝ። ለገሰ ብንባላል ለገሰ በቃ እዛ ጋር ሄድኩ። አልመጣም አልኩኝ ሁለተኛ። ይመጣል መርማሪዎች ይጠራዋል። አልሄድም በየቀኑ ይመጣል መርማሪ ይጠራል። አልሄድም አልመጣም በለውና ነገሩ እሱ ሲል እንደዛ ሲል አንድ 15 ቀን ቆየ መሰለኝ። ከ15 ቀን በኋላ አበጀ መጣ፣ ሻምበል አበጀ መጣና ጓድ አሰፋ እስቲ አንድ ጊዜ ፈልጎታለሁ አለ። ውጪ እንነጋገረው ውጪ ሆነ። ምንድን ነው አሁን የሚያደርጉት? ቃል አልሰጥም እንዲህ መጥቶ ከእኛ ጋር አንነጋገርም። ለምን? ከእርሶ እኮ ብዙ ነው የምጠብቀው። አንድ የጦር ሰራዊት
ተናገረኝ ብሎ ነው አይደለ? እና ያንን ያ ሰውዬ ምን እንደሆነ እንደዚህ እንደዚህ ግምት ወስደው እሱን ንቀው የሚያልፉ አድርጌ እኮ ነው የምገምተው። እና አማሸም ደፊው አለኝ። እና ምን አድርግ ነው? ና ና አሁንማ እንሂድ እና እንቀጥል አለ። ተመልሼ አበጀ ጋ ሄድኩ። ቡና እየጠጣሁ ያንኑ ቀጠል። በኋላ አንድ ቀን ጨረስኩ ሲለኝ ና አበጀ እፈልጋለሁ አልኩት። ይሄ ገዛኝ አስተራርቃ የሚለውን አንድ ቀን ዝም በል ብያለሁ። አስተራርቃው ኢሰፓ የሚባል ነገር ተቋቁሞ ከዛ በኋላ እዛ አባል ሆነዋል እና ሊያሳየኝ ይፈልጋል ባለስልጣን ወዳድ እንደዚህ ማነው ስም አልኩት። ገዛኝ ምንድን ማድረግ አስተራርቃ አስራ ገዛኝ አበጀ እዚህ አለ ያንተ አለቃ ከእሱ ጋር እነጋገራለሁ እና የምለውን ነገር ጻፍ ሁለተኛ እንደዚህ እንዳሁኑ ቀብጣለሁ ብለህ ብትል እዚህ ጋር አልመጣም እና ታረም አሉት። በኋላ የኢሰፓ የማዕከላዊ ዋና ጸሐፊ ነው ምናምን ሆኗል መሰለኝ ገዛኸኝ፣ ለዛው እንትኑን አስተዋጽኦ ለእድገቱ አስተዋጽኦ ሊያደርግ ይመስለኛል። ያ አበጀን በመጨረሻ አበጀ አልኩት፣ አንተ ጥሩ መኮንን ወጣት ነህ፣ ይሄ ነገር ቤት በደም የተጨማለቀ ነው ያንተ እጅም እዛ ውስጥ አለበትና ይሄ ነገር ካለፈ ለነገ ሰው እንፈልጋለን እና አንተ ከዚህ ብትወጣ ይሻላል አለ። ኖ አብዮት እኮ እየሰራሁ ነው አለ። ለክርክር አይደለም አበጀ ነገርኩ። ደህና ዋል ብለህ ቡናው ጊዜ ልስጥልኛል እና በዛው የኔ ነገር አለቀ። ከዘጠኝ ወር በኋላ ይሁን ከአስር ወር በኋላ አንድ ሰው መጣና ሰው ይፈልግሃል ውጭ አለኝ። እሺ አልኩና ሄድኩኝ። ሜዳው ላይ እንደዚህ ፓርክ አይነት ነገር ወደ ከእስር ቤቱ ውጪ በቢሮ አካባቢ አለ። እዛ አንድ ሰው ቆሟል። ሳየው አበጀ ነው። አበጀ ደህና ነው ወይ? ጠፋ እኮ አላየሁም። አዎ የለሁም እኮ እዛ። ኧረ ለምን አልነገርከኝ? ማለት ምን ነው ከዚህ ልቀቅ ብለህ ነግረኸኛል አይደለም ወይ አለ። እና ከዚህ ልቀቅ ያለው እኮ ከዛ በኋላ ከወር ነው አንተ ከነገርከኝ፣ ከወር በኋላ ነው የለቀኩት እና አሁን ሌላ ቦታ ነው ያለሁት አለ። በኋላ ኤምባሲ ምናምን ሌላ ሀገር ሄዷል ምናምን እንደዛ ነው። ምርመራን በሚመለከት ይሄ ነው። እኔን በሚመለከት አስር ዓመት ሙሉ በቃ ሌላ ነገር የለም። ሌላ ነገር የሰውን ነው የእስረኛውን፣ እስረኛው ቤት እንዴት እንደሚደረግ ማወቅ ትፈልጋለህ? ቀን ማን ነበሩ አሁን ከእርሶ ጋር እነማን ታስረው ነበር ያኔ? እንደው ምናልባት አንድ ክፍል ወይ አንድ ክፍል ውስጥ የነበረው ዋው ፊታውራሪ ቀኛዝማች ታየ መሸሻ፣ ይሄ ናዝሬት አርሲ ማርያም ምናምን እንደዚህ የሚሏቸው ሰውዬ ረዥም 70 ዓመት ወደ 2 ሜትር የሚያክሉ ወደ ጥቁረት የሚሄዱ ቀጥ ያሉ ሰውዬ እሳቸው አንድ አስታውሳለሁ። ሌላው ዶክተር ካሳሁን መከተ ነው ምናምን የሚባል ጎንደሬ የውጭ ጉዳይ ሚኒስቴር ሲሰራ የነበረ እሱን አስታውሳለሁ። ሌሎች አንድ ትግሬ ማን ነው የሚባል ነበረና እኔ እንደመጣው ወሰዱ። ሌላ እንደዚህ አድረው የሄዱ አሉ። ለቄጣ ይቆየ ታደለች መጣች፣ የብርሃነ መስቀል ሚስት ታደለች እና ነኪያ መሐመድ የምትባል የመርካቶ ልጅ እና ሶስተኛ መንዜ ምናምን ሳትሆን የቤት ሰራተኛ የምትመስል ሶስት ሰዎች ሆነው የመጡ እዛ ክፍል አስገቧቸው። ሴቶች ክፍል ሌላ አለ። እነሱን ሰባት ቁጥር አስገቧቸው። ኤክሰፕሽን ነው የብርሃነ መስቀል ምስት መሆናቸው ሊሆን ይችላል። እነሱ እዛ ክፍል ገቡ። ሊነገር የሚችል ሰው ሌላ አንድ ሚኒስትር አንድ ጽሁፎ ላይ ያየው መሰለኝ አየነው ቢተውልኝ አየለው ታች ከዚህ ከሶሊተሪ ኮንፋይንመንት ከወጣው በኋላ ያገኘሁትን ነው። አሁን ሶሊተሪ ኮንፋይንመንት ውስጥ ታች ግቢ ነው፣ ላይ ግቢ ጨለማ ክፍል ውስጥ ማለት ነው። ጨለማ ክፍል ውስጥ የነበሩ ጊዜ እዛ ያሉትን ነው። ስለ እንትና ብነግር ይሻላል። ተርቀኛዝማች ታየ፣ ቀኛዝማች ታየ ማዕከላዊ ሲታሰሩ ተለወጠ ግቢው። ይሄ በተለምዶ አነጋገር መላው ኢትዮጵያ ሊጠይቃቸው መጣ እንደተባለ አይነት ነገር ነው። መጣ
በምግቡ መጠን ነው የምታውቀው። ምግብ አመላላሽ የሚባል አለ፣ የሚሄዱ ለሌላለው መደበኛ እስረኛ አለ። ምግብ አመላላሽ እንደገና ተጨማል፣ ሌላ ተጨማል፣ መጥቶ አያልቅም። ምን ይምጣልዎት የሚለው ነገር እኔ ለሰው እንዲህ ያን ያህል ተከታይ ያለው ሰው የሚገርም አይነት ነገር ነው። እንደዛ ግን እንደጉድ ነው ከውጭ ውስጥ ያለው እዚ 12ቱ ቁጥር ውስጥ 12ቱ ጋር ያለው እስረኛ በሙሉ እሳቸው ጋር ለማምጣት ያለው እሳቸው ጋር ለመሄድ እሳቸውን ለመጨበጥ ያለው ሽሚያ ያለው ግፊት እኔ ጋር ነው ያሉት። ልጅ አሰፋ ነው የሚሉኝና ከኛ ሳይታየ ምንድነው የሚለው መጽሐፍ ቅዱስ ውስጥ ይላል ኢየሱስ ብሏል የሚሉት ነገር እንደ ህፃን ካልሆናችሁ መንግስተ ሰማያት አትገቡም ነው አይደለም? ህፃን ናቸው። እንደ ህፃን ቀና ሰውዬ ናቸው። እንደ ህፃን ቀና አይነት ሰውዬ ናቸው። ስትሬት ፎርወርድ የሆኑ ሰውዬ ናቸው። ምንድነው የሚያምኑት? ጋብዙዋል። ይሄንን ከመጣው ምግብ ማለት ሰው ነው ለዛ ነው ያዳርሳል። እንዳዴ ዛሬ ማርያም ነች። ልጅ አሰፋ ዛሬ ማርያም ነው። ክለሶ ወይንም ስጠልኝ ይላሉ። ዛሬ ማሬ ዛሬ ገብረ ና ዛሬ ጀይላኒ ነው። ጀይላኒ ሁበር ወይ ዲ ሙስሊም ሆሊ ኔምስ ነው። ሌላ የሳም ሆሊ ኔም ይላሉ። ዛሬ ገብርኤል ነው። ተገመዳዳ ነው ብሎ ሌላ እንትን ነው። ይሄንን ሁሉ ነው የሚያነሱት። እና ተው ያድናሉ፣ አጋንንት ያስለቅቃሉ ተብሎ በኢትዮጵያ የተነገረ የታወቀ ነው። እና አንድ ቀን ጠየቀዋቸው ከኛዝማች ምን ያድርገው ነው የሚያስለቅቁት አጋንንት አለ። ውጣ፣ ይሄንን ልጅ ልቀቀው፣ ይሄንን ቺን ሴት ልቀቅ ብዬ ለምናለሁ እኮ አለቅሳለሁ እኮ በዛ ነው አሉ። ሌላ አሉ፣ ሌላ አሳርፋቸው። ልጅ አሰፋ አንተም ትጠረጥደኛለህ እነዚህ ሰዎች ቅጠል የሚበጥ ሰው ሌላ መድኃኒት የሚሰጠው አይነት ብሎ አለቀሱ። እኔ ከአንተ እኮ ልዬ ነው እና እንዴት ነው እንደዚህ የምት እና ልጅ ስትል የቀኛዝማች ልጅ ስትል ይመጣል። ምግብ፣ ልብስ፣ ገንዘብ ይመጣል እና ልጆ ነው ልጆ ነው ከልጆ ነው ከልጆ ነው ይባል። ከልጆ ነው ከልጄው ከገሌ ነው 30 40 50 ልጃቸው እንደዚህ ብዬ ቀኛዝማች ስንት ልጆች አሉት? እንጃ ልጅ አሰፋ ስንት ልጅ አለኝ ጠየቅኩት። ቀኛዝማች ስንት ልጅ አለኝ? እኔ ልጅ አለ ስንት ልጅ አለ? 30 ይሆናል። 30 አንተ ካልክ 30 ይሆናል። 100 ይመስላል። 100 ካልክ ይሁና ይላል። እንዴት ነው የዚህ ልጅ ሁሉ? አንተም ልጅ አይደለ? ልጅ ነው ከአንተ እና የባዮሎጂካል ልጃቸውና በዚህ እንደ አዳፕት ያደረጓቸው ስንት ናቸው የሚለው ነገር ሁሉ የሚያስፈራ አይነት ነው። እና ኢኖሰንት የማዕከላዊ እንትን አንዱ እሳቸው ናቸው። ትልቁና ዋናው lasting impression ጽፍ ያለው መሰለኝ ስለሳቸው አንድ ቦታ ጽፍ ያለው መሰለኝና በኋላ እሳቸውንም ገደሏቸው። እና እዛው አዎ ገደሉ። አዘንኩ። ሌላ እና አዳነች ማለት ታደለች ወጣች። ለታች ከኛ ክፍል ከኔ ክፍል ወጣች። አንድ ቀን ጧት ወጣነች በልዝ ውጪ ይቃቸውን ይዛቸው አሉ። ከሴቶቹ ጋር ተቀላቀሉ። ነፍሰ ጡር ነበሩ ያኔ ልበል? አያሳውቅም። ምናልባትም ብዙ ጊዜ እንዳይገደሉ ያደረገው ነፍሰ ጡር ነው። እስር ቤት ከወደደችም በኋላ ወይኒ ቤት፣ እኔ ከእሷ በፊት ነው የተፈታውና ወይኒ ቤት ተመላለች። የጠየኳ ጠለቀሰች። አንድ እንደማልቀስ ነው። አንድ ጊዜ አሰፋ ሰለቸኝ ይሄ ነገር እዚህ ጋር ልጅዬ፣ ልጄ ደግሞ ትታመማለች። ምንም አንድ ነገር ማድረግ የምችለው ነገር ካለ እንደዚህ አይነት ነገር ሁለት ሶስት ጊዜ ተመላልሼ፣ ብዙ ሰው ነው ከማዕከላዊ የሄደ ነው ወይኒ ቤት ያለው ግን ከተፈታው በኋላ ወይኔ እሄዳለሁ። ፕራይመሪሊ እሷን ዋናነት ለመጠየቅ የሚሄደው እሷ ነው። ልጅ የወለደች እና እዛ ያለች ነች። በዛ አንድ ክፍል ውስጥ የነበርንና ታዲያ እርግዝና የዛን ጊዜ አይታወቅም።
ታደለች ተጫዋች ነች። ተጫዋች ይሄ ሰው እንደዚህ ሀግ የሚያደርገው አይነት ባህሪ ያላት መከያዝም ነው የምትለው ከሰው ጋር ያለችው ልጅ ታደለች ተጫዋች አይነት ነገር ተግባቢ አይነት ነገር እንደዚህ አይነት ነገር ነኝና ወደድኳት። በኋላ እሷ ወጣች እሷ ይወጣችው ጧት መጣና ወደ በእኛ በኢትዮጵያ በአምስት ሰዓት ገድማ ቃችሁን ይሉ ውጡ አለ ታደለች ሙት ታች ቀጥሏል። በኋላ የተሰራ ከጀርባው በኩል የሴቶች ክፍል ለብቻ አለ የዛን ጊዜ አልተሰራምና አይ ቲንክ 9 ቁጥር ይመስለኛል ሴቶቹ እዛ ክፍል ከሴቶቹ ጋር ቀላቀላት። ከዛ በኋላ እኔ ትንሽ ሪላክስ አድርጎልኝ በሩን አይዘግብኝም በረንዳ ላይ ወጥቼ እንደዚህ ቆመ ምን ማለት ይችላል እንደዚህ ቆሜ አንድ ሰው ከዛ ከበሩ ፊት ለፊት እንደዚህ ሲመጣ አየሁ ከአንድ ወጥ ከሽመልስ ጋር እንደዚህ ከነባ ብየሳየው ብርሃነ መስቀል ነው። ብርሃነ መስቀልን ያየሁት ከ30 ዓመት በፊት እንደዚህ ሊሆን ይችላልና ከዛ አንድ ቀን እንኳን ያኔ ያየሁት ብርሃነ መስቀል ኤግዛክትሊ ይሄ አሁን እንትኑ ፎቶግራፍ ያየ እሱ ያለው ተማሪ ቤት ያየሁም ብርሃነ መስቀል እሱ ነው። አሁን የታስረውም የመጣም እሱ ነው መጣ እና መጣና 7 ቁጥር አስገቡት። ዩኒቨርሲቲ ተገናኘው ነበር ነገርኩ አይደለም ግን ኦኬ አይ ከ30 አመት በኋላ አየሁት ስለላ አዶ ሳይ አልተለወጠም ያ የማውቀው ብራና መስቀል እንዳለ ፍሮዝን ኢን ታይም አይነት ነገር ምን ነው አበሻ የሚለው የርኩም ስጋ በልታል ነው ነው የሚለው የርኩም ስጋ በልቶ ዋቴቨር ኩም የማይለወጥ ሰው ምናምን ያው አይደለም እንዳለ ነው ያለውና ገባ እንደዚህ ታያየ እንደዚህ በአይነት ተላምታለ አስገባው ዘጋበት መጣሽ መልስና አለ ና ወደዚህ አለኝና አለ ስማ አንተ ሰውዬ ስማ በነፍስ መትረፍ የምትፈልግ ለመኖር የምትፈልግ ከሆነ ከዚህ ሰውዬ ጋር እንዳትነጋገራል። ማን ነው ይሄ ሰውዬ አልኩት። ታውቃለህ ያውቅ እንትን ማን ነው እንዳትለኝና እንዳትነጋገር ይሄ እኔ አይደለም ከላይ መጣ ትእዛዝ ነው አለ። ኦኬ ሽመልስ አልኩት። ኦኬ ሽመልስ አልኩት እና እዛ እንግዲህ 10 አመት ሙሉ ማከራይ ነው ሰቆዩት። እዚህ ታችኛው ባክ ሌላ ቦታ አልሄድኩም። ወይን ቤት ለመሄድ ወይን ቤት መሄድ እኮ ምንድን ነው መሰለኝ የሚባለው እዛ ክርቼ ለመውረድ ግማሽ ፍቺ ነው ቋንቋ የሚባለው እና ለተስፋዬ ታትሟል ሰሙሄል ለተስፋዬ አቤቱታ ጻፍኩ እኮ ባክ ወይን ቤት ላከኝ ብዬ አልሄድኩም። ኮሎኔል መንግስቱ ጋር አልጻፉላቸው ምክንያቱም ቅርብ በአካል የምትገናኙ ሰው አልጻፍኩም። ምን ብለህ ነው የምትጽፈው? አይ እንግዲህ ምንድን ዋካል ስትገናኙ መትተዋወቁ ሰው አቀዋቸዋለሁ ቤታቸው ሄዳለሁ ሲሉ ነበር እና አንድ ቦታ ላይም አብረው ሰርተዋል እንደነገሩኝ። በእንደዚህ አይነት ሁኔታ ውስጥ ድንገት ሲታሰሩ ደግሞ እስሩም ወደ 10 ዓመት ሲሄድ እንደው ተማጽኖ እንኳን አላቀረቡም ወይ ብዬ ነው አሳቤ ውስጥ ነበር ብዬ። ይሄ ነገር አገሩን አውቀዋለሁ የሚሆነው አውቀዋለሁ እዚህ ጋር የታሰረውን ሰው አውቀዋለሁ የሚፈታውን ሰው አውቀዋለሁ የሚሞተውን ሰው አውቀዋለሁ የሚገደለውን አውቀዋለሁ እና እኔ ይሄን ትልቁን ነገር ዝም ብዬ ከተቀበልኩ በኋላ እገሌ እንደዚህ ብሎ ጠይቄ በዚህ በኩል እንደዚህ ይፈታል ማለት እንጃ ሊሆን ይችላል ያ ሐሳብ መጥቶልኝ አውቅም። አሁን አንተ እስከምታነሳ ድረስ አስብ ይሆን አውቅም። ከብርሃነ መስቀል ውጭ ማን ነበር የሀፓ መሪ ያኔዛ? በመሪ ደረጃ የነበረው እንደ አማራ ዝም ብሎ አማራ ቢታወቁ ለሚታወቁ ሰዎች የሚገርሙ ሰዎች አለ። ነብዩ መኮንን እዛ ነበረ ጋዜጠኛው በጣም ጥሩ ልጅ እዛ ስዕል ይስላልና አመት በዓል በሆነ ቁጥር እዛ ላለ እስረኛ ለትልቁ ለትንሹ እንኳን አደረሳችሁ እንኳን የስለመ ለኢድ አደረሳችሁ እንኳን ለገና አደረሳችሁ ያንን የሚሰራ ለሁሉ ሰው ነብዩ ነው። እዛ ጋ ኢንተርቴይንመንት ይሰራል ቃል ቲያትር ምናምን ይሰራልና ነቢዩ ኢንተርቴይኒንግ ሰው ነው። እዛ የያፓ ሰው መስታወቀው። ሌላው ወዳጅ የሆነ ተአምረኛ አይነት ሰው የያፓ ሆኖ የታሰረ ዶክተር ሙሉጌታ በቀለ ነው። የፊዚክስ ዲፓርትመንት ሄድ አሁንም እዛ ከትንሽ ከፍ ብሏል። ኢንተርናሽናል ሽልማት ሁሉ አግኝቷል። ሙሉጌታ በቀለ የአርሲ ልጅ ነው። ፊዚክስ ነው ትምህርቱ። እሱ እንደዛ ነው። ሽመልስ ነው ትንሽ ነው ኳይት ነው የሚናገርም አይመስልም። ከሜሶንስ ማን ነበር? ሜሶን አይደለም የሙሉጌታ ልንገርም። ምን ሆነ መሰለ አንድ ጊዜ
አንድ ሰውዬ የቻይኒዝ አኩፓንቸር መጽሐፍ ትልቅ መጽሐፍ አመጣ እና እንዴት እንደመጣ ለትንጃ አነበብኩና ምንድነው ያስከው ጋሻ ሰፋ ይለኛል ሩጌታ ኮንተምፖራሪ ኮሌጅ ኤኒዌይስ እና ሰጠሁት አነበበና ይሄንን እኮ ሞከራለሁ ነው ሞከር ይችላል መጽሐፉ እንደሚለው አለ። እዛ ጋር ብዙ ሰው ከወታደር የታሰሩ ከጦር ሜዳ እንትን ያሉ ጥይት ያላቸው እንትን ያላቸው የሚያነክሱ እግራቸው የደንደዘ እግራቸው እንትን ያለ ይሄ ያለው ሰው ማአት ሰው አለ። ይሄንን እኮ ለማዳን ይቻላል በዚህ አለ። አይ ሹር አው ምንድነው ዳ አስፈቅድልኝ አለ። እኔ እንዳጋጣሚ የነበረኝ ጥሩ እድል በዛን ጊዜ የነበረው የማይክላዊ አዛዥ ኮሎኔል አርጋው ሸቴ ጓደኛዬ ነው። አርጋው እየነገርኩት እንደዚህ ለማድረግ እንፈልጋለን እና ምን ያስፈልጋል አለ። ሙሉጌታ የሚፈልገውን ሰው ወስዶ ፓርክ አለ እዛ ጋር እና ፓርኩ ላይ ሰዎቹን አሻለው ይበል ምን ያድርግ ያድርግ በየቀኑ ያለ ጥያቄ እሱ ይውጣ እሱ የሚፈልጋቸው ሰዎች ይውጡ አልኩት። እሺ አለ ተፈቀደ። ሙሉጌታ እንደ 10 20 30 ሰው የሚያነክስ እግሩ የደነዘ እጅ አድኗል። እዛ ጋር ቁጭ ብሎ መጽሐፉን ያነበ ያሻል ምናምን ይላል። አንዱ ትዝ የሚለኝ ሰለሞን ማን የሚባል ወታደር ከጀግኖች አምባ ነው የመጣው ወይ ምናምን እንጃ ጀርመን ለህክምና ጥይት እዛ ጋር ወጥቶለት ይሄዳል ተብሎ እንደዚህ የሚያነክስ ነበረ። እሱን ቶታሊ አድኖ ይሄ ማለክሶ ቶታሊ አንሮ አሮዋጭ ሆኖ ምግብ አመላላሽ ሆነ። ምግብ ለማመላለስ ፈጣን መሆናል ቢዘሮተ ማምጣ የምታደርሰው እና ሙሉጌታ በቀለ እዛ ጋር የሰራ ያፋ ተብሎ ነው የታሰረና ሙሉጌታ በቀለ እንደዛ ነው። ከመኤሶን የመኤሶን ሰው የለም አላስተውስም እዛ የታሰረ የለም። የመኤሶን ሰው የኦነግ ተብሎና የቲፒኤልኤፍ የትግራይ ሰዎች ናቸው ፕሪፖንደረንት ማጆሪቲ እነሱ ናቸው እንጂ ኃይሌ ፊዳዝ አልገባም። ኃይሌ ማዶ ነው እኮ የታሰረው ደርግ ጽፈት ቤት ነው የታሰረው። ኃይሌን በኃይሌ ምክንያት ችግር ሊደርስብኝ ነበረ። ኃይሌ አብረን አንድ ቢሮ ሰርተናል አመት ሁለት አመት እና አገርስ ጉዳይ ጓደኛ አይደለንም ወዳጅ ነን እና አንድ ቀን ሮብ ቀን ካፌ ቁጭ ብዬ አጠገቤ መጥቶ ተቀመጠ። አይ ቡና እንጠጣለን አጠገቤ ተቀመጠና አሰፋ አንድ ነገር ልነግርህ ብዬ ልጠይቅህ ነበር አለ። ምንድነው? ይቅርታ ልጠይቅህ ነው አለ። ምንድነው ይቅርታ የምትጠይቀኝ አለ። ይሄ እኛ ልጆች በየቦታው የአንተን ስም በመጥፎ ሲያነሱ የነበረውን የመኢሶን ሰዎች የኔን ስም ወለጋ በኋላ እሸቱ ከኔ ጋር አብሮ የጀመረው አላልኩ ብቻት እሱንም ወስደውታል። ምን አድርጎ የሲዳሞ ኃላፊ አድርጓል። እሱ ሲዳሞ ስለ አሰፋ መጥፎነት ያስተምራል፣ ወለጋ ያስተምራል። በየቦታው የመኢሶን ሰዎች ከሚነግሩት መጥፎ ሰው ውስጥ አሰፋን ነው የሚነግሩትና እሰማለሁና ይገርመኛል። ሰው ይነግረኛል ወይ ወሬ ይመጣል ወይ እሰማለሁ። ምንድነው ሚስ ያደረጉት ፖይንቱ አለ። ደሞዝ የሚከፈላቸውን ነገር ስተዋል የሚል አለና ለዚህ መሆን አለበት ይቅርታ ትጠይቀኝና ደሶ ነግሬ አላውቅም አንስቼም አላውቅም ከየት አምጥቶ ነው ይቅርታ የሚጠይቀው አልኩና ኦኬ አልኩት። እሺ ተቀብያለሁ አልኩት። ቡናውን አለ። በነጋታው ምንድነው የሚባለው? ጠፉ ነው የሚባለው? ደርግ ፈረጠጡ ነው የሚባለው? ተሸፈቱ ነው የሚባለው? ተሰወሩ ነው የሚባለው? ፒክ ኤንድ ቹዝ የፈለግከውን ስም ስምተ ሄዱ። በሀያኛው ቀን ነው እንደዚህ ተይዘው መጡ። ደርግ ጽፈት ቤት እዛ የደርግ ጽፈት ቤት እስር ቤት የሚትፊት ለፊት እስር ቤት አለች። እዛ ታሰሩ ሰማው። ከዛ ከበነጋታው ሄጄ ጠየቅኩ። ገብተ ፊዚካሊ አይደለም ወደ ወታደሮች ነገር አሰፋ መጥቷል እንደምን ብለዋለ ሀይሌ ሌሎቹንም ሰላም በሌልኝ ትላለ። ደግሞ ሰው ለመጠየቅ ስትመጣ የሚትለውን ይዘ ትመጣለ። ተፈታው ነበር ሰው ያለ ተፈታው ነበር ሰው ነው አልታሰርኩም። እኔ ከመታሰሬ በፊት ነው እነሱ አስቀድመው ነው አስቀድመው ነው የገቡት። እስር ቤቱም እዛ ነው፣ ግቢ ውስጥ ነው፣ እኔ ቢሮዬም እዛ ነው። እና ሄጄ ጠይቃለሁ የሚደረገውና አንድ ቀን ሁለት ቀን አንድ አስር ቀን ያህል ጠይቅ and I don't know ብቻ ጠይቄ አንድ ቀን አንድ ሰው እንደው እዚ ሃይሌን የርክ ተጠይቃለ አው ለምን አለ አለ ታስረኮ ለምን ይባላል እንዴ ስለኛ ነው እኮ የምጠይቀው የኛው ግብና እንደው ለአንተ ጥሩ አይደለም የታሰረ ሰው መጠየቅ መጥፎ ነገር መሆኑን አላውቅም አይ ሌላ እንደው አስተያየት ይሰጣል እቀተው አልኩት
ተው ግዴለ ማልኩትና መጠየቅት ያለው አንድ ቀን ሲሄድ ወታደሮቹ አይ እነ ኃይሌና እንደዚህ እንዳይጠየቁ ሰው እንዳይጠይቃቸው መመሪያ ተላልፈዋል አለ። ከዛ መጠየቅ አቆምኩኝ። ቆይቶ መመሪያው መጣው ከላይ ነው ይላሉ። ከላይ ወደ ላይ ቤቱ ዳገት ነው አይደለ? ግቢው ወደ ላይ ነው ማለት ከላይ ነው መመሪያው ነው የመጣው። ፒክ ኤንድ ቹፍ ከዲቀ መመሪያ ከዋና ጻፊው ከምናምን ከጸጥታ መጣው ብቻ ኃይሌን ተጠይቀው ነበርና ማዕከላዊ ነው አልመጣም እሱ። እንግዲህ ማዕከላዊ ወደ 10 አመት ያህል ከቆዩ በኋላ መጨረሻ እንዴት ወጡ?